ሰላም ጤና ይስጥልን ተመልካቾቻችን ከዋሽንግተን ዲሲ ኢሳት ስቱዲዮ የትኩረት ፕሮግራማችንን አሁን ጀምረናል። እንደ አውሮፓውያን አቆጣጠር በ1978 ዓመተ ምህረት እንደ አውሮፓውያን አቆጣጠር ነው ሊዛሬ 40 አመት ገደማ ነው ከሀገር የወጡት 18 አመታት በአለም ባንክ በተለያዩ ያላፊነት ቦታዎች ሰርተዋል የአለም ባንክ የኢኮኖሚ ንጽጽር ዓለም አቀፍ ፕሮጀክት ላይ ወይም ፕሮግራም ላይ በመከተል ኃላፊነት ሰርተዋል በ190 የዓለም ሀገራት በአባልነት የተሳተፉበትን የዚህን ፕሮጀክት ወይም ፕሮግራም በኃላፊነት ለመምራት ብቁ ሆነው ቢገኙም ጥቁር በመሆናቸው ብቻ ቦታውን እንዳያገኙ የተደረጉ ናቸው። በመጪው የፈረንጆች አዲስ አመት የአሜሪካን ፕሬዝዳንት በሚያቀርቡት አመታዊ ብሔራዊ ንግግር ላይ እንዲገኙ በእጩነት የቀረቡ ኢትዮጵያዊ የኢኮኖሚ ምሁር ናቸው። ዶክተር ዮናስ ብሩ ይባላሉ። የዛሬው የትኩረት ፕሮግራም እንግዳችን ናቸው። አብራችሁን እንድትቆዩ እንጋብዛለን። መሳይ መኮንን ነኝ ከዋሽንግተን ዲሲ። ዶክተር ዮናስ ብሩ እንኳን ወደ ስቱዲያችን በሰላም መጡ። አዎ በጣም አመሰግናለሁ። እንግዲህ ለመጀመሪያ ጊዜ አይደለም የዚህ ፕሮግራም እንግዳ ወይም የኢሳት እንግዳ ሆኑት በተደጋጋሚ ቤተኛ ነውት። አዎ በጣም እናመሰግናለን ለዚህ ፍቃደኛ የሆኑ በመምጣቱት ብዙ ነገር ስለርሶ ማንሳት ይቻላል ትልልቅ መስሪያ ቤት የሰሩ ናቸው ከምንም በላይ ደግሞ የደረሰቦት አንድ ጉዳይ አለ ከዚህ ከጥቁር ከመሆኑ ጋር በተያያዘ እሱንም እናነሳዋለን በቅድሚያ ግን አንድ ጉዳይ ልምዘዝ ኮኪ አቤሰሎም የምትባል በማህበራዊ ሚዲያ ላይ ብዙ ተከታያላት ብዙ ነገሮችን የምታነሳ ዓለም አቀፍ ሀገራዊ ጉዳዮችን ኢኮኖሚያዊ ፖለቲካዊ ጉዳዮችን የምታነሳ ጻፊ አለች የብርስም ነው ኮኪ አቤሰሎም ትባላለች ማናት ኮኪ ኮኪ አቤሰሎም የኔ የብርስም ነው ኮኪ አቤሰሎም ዶክተር ዮናስ ነበሩ ማለት ነው ኮኪ አቤሰሎም ማለት ነኝ ነኝ ያንንም ስም እንድወስድና በብርስም እንድጽፍ የገፋፋኝ ወይንም ያስገደደኝ ዓለም ባንክ ውስጥ በነበርኩበት ጊዜ ማለት ነው ከተወሰነ ደረጃ በላይ አንድ የዓለም ባንክ ሰራተኛ ጽሁፍ መጻፍ አይችልም የፖለቲካ አቋም ያለው ጽሁፍ መጻፍ አይችልም ስለዚህ በዛ ልታገድ ስለነበር በዛ ላይ ደግሞ በዛን ጊዜ የነበረው በ1990 ማለት ነው እና 91 92 በአውሮፓውያኖቹ አቆጣጠር የህውሃት መንግስት ወደ ስልጣን የወሰደበት ጊዜ ስለነበረና ብዙም ነጋግሩ ነገሮች ስለነበሩ በዛ ላይ ለመጻፍ ስል የወሰድኩት ስም ነው። ኮኪ እንግዲህ የብርስም ነው ብለውኛል ዶክተር ዮናስ ብሩ ሰሞኑን አናውቅም ነበር ምክንያቱም የኮኪ አቤሰሎም ተከታይም ነን በማህበራዊ ሚዲያ ላይ ላለፉት 25 አመታት በተለያዩ ጉዳዮች ላይ ፖለቲካዊ ነገሮችን ኢኮኖሚያዊ ነገሮችን የምትዳስስ ጥልቅ የሆኑ ጽሁፎችን የምታቀርብናት እስቲ ምን ነበር የኮኪ ሚና በኢትዮጵያ በአጠቃላይ በተለይ እንደ አይነት ጽሁፎች የማይበረታቱ ወይም ደግሞ እንደ አይነት ሙራን እንዳሉትም ተደብቆ ነው የሚጽፉት እንጂ እንደተነከረ ጽሁፎችን ለአንባቢያን የሚደርሱ አልነበሩምና ኮኪ ግን ሳይታክታት በተከታታይ ላለፉት 25 አመታት ተጽፍ ነበር። አዎ እንግዲህ በመጀመሪያ ደረጃ በሴት ስም ራሱ ላደርግ የሞከርኩበት ምክንያት ነበረው በ1990 አካባቢ በፈረንጅ አቆጣጠር ማለት ነው ብዙ ጊዜ የሚጽፉት አንድ የኢትዮጵያኖች ኢኢዲኤን የሚባል ሶሻል ሚዲያ ፎረም ነበር እዛ ላይ በብዛት የሚጽፉት ወንዶች ነበሩ እና አንዳንድ ጊዜም ትንሽ ወንድነት ባህሪ ሪፍሌክት የሚያደርጉ ነገሮች ስለነበሩ በሴት ስም በመጻፍ ያንን እንትን ለማድረግና ሌሎችም ሴቶች ደግሞ እንዲወጡና እንዲጽፉ ለማድረግ ነበርና በሴት ስም ብቻ ይወጣ ስለነበር ብዙ ተቃውሞ ነበር በተለይ ጠንካራ ነው አጻጻፏ አትፈራም ነበር ኃይለኛ ቃል ተጠቀማለች እና እንዴት ነው እንደዚህ አንድ ሴት የምትለው ነገር ራሱን የቻለ ነጋገሪያ ነበር የምትጽፋቸው ጽሁፎች አናሊቲካል ቢሆኑም መሰረት ያላቸው ቢሆኑም ተቀባይነቷ በሴት ስለነበረ ትንሽ እንትን ነበረውና በዛ ምክንያት ነው በሴትነት
በእርስም መጠቀም ይፈልጋል ምን ያህል አስተዋጽኦ ነበራት ኮኪያ ቢሴሎም እንግዲህ እንደተባለው የዋት መግቢያ ጊዜ ነው 1994 ነው ኮኪ ወደ ማብራዊ መድረኩ በመምጣት ጽሑፍ ጀመረችውና ተጽኗ አጠቃላይ የምትዳሰሰው ምን ያህል ህብረተሰቡን ግንዛቤ ያስጨብጣለች ተብሎ ይታመናል በርግጥኛ በተወሰነጃ سنከታተላት የነበሩ ብዙ ግንዛቤዎችን አግኝተናል ግን ምን ያህል ተደራሽ ነበርሽ ምክንያቱም ጠንከር ያሉ ናቸው የኛ ማህበረሰብ አብዛኛው ማለት ባይቻልም ላላ ያሉ ነገሮችን እንዲሁ ገረፍ ገረፍ አርጎም ያሉ እለታዊ የሆኑ መረጃዎችን እዛ ላይ ነው ጊዜውን የሚያጠፋውና እንዲያነ ጠንከር ያሉ ጽሁፎችን የማንበብ ፍላጎቱም ብዙ የለውም እንግዲህ ኮኪን ትንሽ ለየት ያደረጋት ምንድነው ይሄ ነገር ሲጻፍ በ1990 አካባቢ ላይ የEPLF እና TPLF አንድ ናቸው ኢትዮጵያን ሊያፈርሱ የተዘጋጁ ኃይሎች ናቸው የሚል ነበር ተቀላላ በአጠቃላይ የነበረው የኔ አመለካከት የለም ይሄንን መሰረት አርጋችሁ ከተነሳችሁ የሚኖራችሁ ስትራቴጂ ለማሸነፍ በጣም ደካማ ነው የሚሆነው ምክንያቱም ችግሩን በደንብ አልተረዳችሁትም ማለት ነው EPLF እና TPLF ጦርነት ውስጥ የሚገቡ ኃይሎች ናቸው ይሄንን እንግዲህ የምለው 1991-92 ነው ጦርነት ውስጥ የገቡት 1998-99 ነው እና ያንን መሰረታዊ ሁኔታ ስካልተረዳን ድረስ የሚኖረን ተቃውሞ ለነሱ ደካማ ነው የሚሆነው ከሚል ነበርና አንድ አመት ከጦርነቱ ከመነሳቱ በፊት ይሄ ጦርነት ሊመጣ ነው ካሁን በፊት ለረጅም ጊዜ ሰነግራችሁ አልሰማችሁ ነበር አሁን እንዘጋጅ ይሄ ጦርነት በሚመጣበት ጊዜ አሁን ንግግር ማድረግ ያለብን ኢትዮጵያኖች ከቲፒኤልኤፍ ጋር ሆነው ኢፒኤልኤፍን ወይንም ኤርትራን መውጋት ነው ከኤርትራ ጋር ሆነው ቲፒኤልኤፍን ወይንም ህወሓትን ማዳከም ነው መሃል ቆሞ ዝም ብሎ ማየት ነው ወይንም ሁለቱንም አብሮ መዋጋት ነው ከሚል ነበር የተነሳሁትና የኔ እምነት በዛን ጊዜ በጣም አጥብቄ ያመንኩበት ሁኔታ ነበር ኢትዮጵያን ማዳን ከሆነ አላማችን ከኤርትራ ጋር ደግፈን ህወሓትን ነው መምታት ያለብን ምክንያቱም የኤርትራ መንግስት የኤርትራ አገር ደካማ ሆኗል ከኢትዮጵያ ውጪ ከወጣ በኋላ ደካማ ሆኗል ካሁን በኋላ ኢትዮጵያንም ሊቆጣጠር የሚችልበት የሞራልም የኢኮኖሚም የፖለቲካም የሚሊተሪም ኃይል የለውም እኛን ያጠፋን ያለው የህወሓት መንግስት ነው ይሄ ዘር ስር እየሰደደ ከመሄዱ በፊት እናድክመው ከሚል ነበር የተነሳቸው እና ብዙ ሰዎች የኤርትራ ቤት ነው ይችላሉ ኮኬ አቤ ሰላም የኤርትራም ስም ስለሆነ ጭምር ማለት ነው በኋላ ግን ጦርነቱ ሲመጣ ይሄ ነገር ፍጹም ጦርነት አይኖርም ብለው ስለነበር ጦርነቱ ሲመጣ ኦፖዚሽን የሚባሉት ኃይሎች ግራ ተጋቡ ምክንያቱም ያልተዘጋጁበት ያልተነጋገሩበት ነገር ነው ከዛን ጊዜ በኋላ ነው እቺ ኮኪ የምትባል ጻፊ ማን እንደሆነች አታውቅም ነበር ያን ጊዜ አረ የምትለው ነገር ሁሉ ሁነት የሆነ መጥቷል እና ካሁን በኋላ ወዴት ነው የሚሄደው የምትለው ሜቢ ብንሰማት ይሻላል ለሚል ከዛ በኋላ ነው እንግዲህ ትንሽ መሰማት ያገኘችው አዎ አሁን ኮኪያ ቢሰሉም ዶክተር ዮናስ ብሩ መሆናቸውን ታዳሚዎች ያቃሉ ወይስ አሁን ያቃሉ ለመጀመሪያ ጊዜ ነው ተገለጠ ነው አሁን ያቃሉ ካሁን በፊትም አንዳንድ ጽሁፎች ላይ አንዳንድ ሰዎችም በተለያየ ምክንያት ያወቁ እናጋልጣለን ምናምን ኢቭን ባንክ ውስጥ በመሰራበት ጊዜ አንዳንድ ሰዎች ያንን መጠቀም ፈልገው ነበር ግን አሁን ሰዎች ያቃሉ ያ ባንድ በኩልም ብዙ ሰው ያቃል ግን አሁን በሁለት ስም ነው የምጽፈው አንደኛ በራሴ ስም ጽፋለሁኝ በራሴ ስም የምጽፈው ብዙ ጊዜ ኢትዮጵያን ፎርቹን አዲስ ፎርቹን ላይ ነው ሌሎችም የኢትዮጵያ ውስጥ ያለው እንግሊዝኛ ጽሁፍ የሚያተሙገመ ወረቀቶች ላይ በራሴ ስም ጽፋለሁኝ ግን በራሴ ስም የምጽፈው በፖለቲካ መስመር በኢኮኖሚ ማን ነው መስክ ላይ ነው በፖለቲካ ግን አሁን ምስቴል የምጽፈው በኮኪ ነው ምክንያቱም በጣም ብዙ ተከታዮች አሏት እንደምሰማው ከስሟ ጋር የተያዘ መታወቅ የሚኖር ከስሟ ጋር መቀየር በራሱ አዎ አሁንም በስልጣን ላይ ያሉም ብዙ ሰዎች ይከታተሏታል ተቃዋሚዎችም ደግሞ ብዙዎች ይከታተሏታልና ያ ስም ታዋቂነት ስላለው የኮኪ የሚለው
ፖለቲካም ጽፎ አሁንም ሁሉ ግዜም በሷስም ነው ማለት ነው ኮኬ በሰሎ ባንክ ቆጡ በኋላ በፈለጉት ድረስ በፈለጉት መልኩ መጻፍ ይችላሉና በዛስም መከተል ለምን አስፈልገው እስ ያው ታዋቂ ስለሆነች በሷ ለመከተል ፈልገው ያ ነበር አንዱ የጠየቅኩት ጥያቄ እንግዲህ አሁን ያ አትጻፍ የሚል ሪስትሪክሽን የለብኝም ግን አሁን እንደገና በፖለቲካ ብጽፍ አዲስ ስም ሆኜ ራሴ ጽሁፍ ተዋውቆ ምናምን የሚለው ነገር እና አንድ ነገር ይሆን ምንድነው ከ2000 ጀምሮ አቁሜ ነበር እስከ ፕራይም ሚኒስተር አብይ ስልጣን እስከሚይዙበት ጊዜ ድረስ ማለት 2018 ድረስ አልጽፍም ነበር አሁን ልጻፍ ብዬ ስነሳ እንድጽፍም ያነሳሱኝ ሁለት ምክንያቶች አሉ እሱን ለመጣበት እንችላለን ካስፈለገ በራሴ ስም ልጽፍ ፈለኩና የለም ኮኪን በጣም ብዙ ሳይቋታልና ባቢው አይሰፋል እና በርግጥም የመጀመሪያውን ጽሁፍ ስጽፍ ብዙ ሰዎች የጠየቁት እንደ የ1990 ዋኮኪ ነች ወይ እና የጠፋች እንዲሁም አንዳንዶቹ ሲቀልዱ ካሁን በኋላ ተመልሳ እንዳጠፋ ህግ መውጣት አለበት ምናምን ያሉበት ጊዜ ነበር ምክንያቱም በጣም ብዙ ተከታይ ነበራት እና ያንን ተከታይ ለማጣት ነው ለማለት ነው አው ቀደም ሲል ፎርቹን ላይ ጽፋለሁ ብሎኝ ነበርና እንደዚህ የኢትዮጵያ ጋዜጦች ላይ ጽፋሉ ሌሎች በሌላ በኩል ደግሞ በአማርኛ ሲጽፋሉ እስካሁን ምጽፎ በእንግሊዝኛ ነው እንግዲህ እዚህ ሀገር ከመጣሁ 40 አመት ሆነኝ ትምህርት ቤትም ስትሄድ ስራም ላይ የሚነበበውም የሚጻፈውም በብዛት በእንግሊዝኛ ስለሆነ እኔ ደግሞ አንፎርቹኔትሊ ብዙም ወደ አማርኛ ላይ የሚወጡ ነገሮች ላይ አላነብም ነበርና ብዙ የማላቃቸው ቋንቋዎች አሉ አሁንም ለዛ ነው አንዳንድ ጊዜ የአማርኛ እንግሊዝኛ መጣልጣልም አደረገው እና በዛ ምክንያት ትንሽ ሊሚቴሽን አለ ወይንም ገደብ አለ ያ በዛ ምክንያት በአማርኛ ከመጻፍ ይልቅ እንግሊዝኛ መጻፍ ይቀለኛል በተለይ የኢኮኖሚና የፖለቲካ የሆኑ ነገሮች እነዚህ አናሊቲካል የሆኑ ነገሮች እንግሊዝኛው ይቀላል ከአማርኛው ብዙ ስላልጻፍኩበት ነው እንደገና ትንሽ በለማመር ተመልሶ ይመጣል እንግዲህ ኮኪን ከዚህ በኋላ እንደምናገኛት ተስፋ እናደርጋለን በሌሎች ጽሁፎች ይሄ ብዕር መቆም የለበትም ብዙ ቁም ነገሮችን እንምታስተላልፍና ለማንኛውም ወደ ዋናው ርዕሰ ጉዳይ እንምጣ ዶክተር ዮናስ ብሩ ከዚህ በፊት በኢሳት ነገ ፕሮግራምም እንደዚሁ በኢሳት 60 ፕሮግራምም እንደዚሁ እንግዳ ነበሩና ስለርሶ ኢትዮጵያውያን በተወሰነ ደረጃ መረጃ እንዳላቸው ተስፋ አደርጋለሁ ነገር ግን ዛሬ በጨረፍታ እናንሳ አለም ባንክ ውስጥ ለ18 አመታት በተለያዩ ኃላፊነቶች ሰርቷል ከምንም በላይ 190 የዓለም ሀገራት የአባል ወይም ደግሞ የተሰባሰቡበትን የዚሁ የዓለም ባንክ አንድ ፕሮጀክት አለ እሱም የኢኮኖሚ ንጽጽር ዓለም አቀፍ ፕሮጀክት ነው የዛ ምክትል ኃላፊ ሆኖ ሰርቷል ከዛ የወጡበት የለቀቁበት ምክንያት ደግሞ ለዚህ ፕሮጀክት ዋና ኃላፊነት ብቁ ሆነው ተገኝተው ነገር ግን ጥቁር በመሆኑ ብቻ ቦታውን እንዳያገኙ ተደርጓል ይሄ ትልቅ ቦታ የደረሰ ነው የአሜሪካ ፖለቲከኞችን እያነጋገረ ያለ እንደሆነ በቅርበት ያንንም እርሶም ገልጸውታል ይሄንንም ተረድተናል እስቲ እንደው ለተመልካቾች ግንዛቤ እንዲረዳ እንደ ተፈጠረ ባጭሩ ቢነግሩኝ እንግዲህ አንተ እንዳልከው የዚህ የዓለም አቀፍ የኢኮኖሚክ መነጻጸር ፕሮግራም የሚባለው በእንግሊዝኛ International Economic Comparison Program ይባላል ያ World Bank አሁን መድረገጽ ነው የሚባለው ዌብ ፔጅ ዌብሳይት አዎ መድረገጽ ላይ ምንድነው የሚለው the largest and most complex program that the World Bank has ever run 190 ሀገር ውስጥ ነው ያለው በጣም ትልቅ ፕሮጀክት ከመሆኑ የተነሳ World Bank ብቻውን አይደለም የሚያስተዳድረው IMF United Nations የአፍሪካን ልማት ባንክ የኤዥያ ልማት ባንክ የላቲን አሜሪካ ኢንተርናሽናል ድርጅቶች በሙላ ተሰብስበው ነው የሚያስተዳድሩት በጣም ትልቅ ፕሮጀክት ነው በዛ ላይ ምክትል ነበርኩኝ 190 ሀገር ላይ ነው እናስተዳድረው በጣም ብዙ ትራቭል አደርግ ነበር ቢያንስ አይ ቲንክ 80 ሀገር በላይ ሄጃለሁኝ በዛ ስራ አንዳንዶቹ ሀገሮች ላይ እስከ 10 እስከ 15 ጊዜ የተመላለስኩባቸው ጊዜዎች አሉ በመመላለስበትም ጊዜ ደግሞ ከትልቅ ኃላፊዎች ጋር ነበር የምገናኘው በዚህ ወስራ ምክንያት ማለት ነው አሁን ለ7 አመት በጣም ጥሩ የሆነ የስራ ፐርፎርማንስ ሪቪው ነበረኝ አሁን የዋናው አስተዳዳሪ ጡረታ ሲወጣ ያ ይገባኛል ብዬ ስጠይቅ
የተሰጠኝ መልስ ምንድነው? እዛ ቦታ ላይ ዩሮፒያኖቹ ጥቁር አይቀበሉም በዚህ ደረጃ። ስለዚህ ለማመልከቻህን አታስገባ። ችግር ውስጥ ከተናለህ የሚለው ማለት ነው World Bank. አውሮፓዎቹ ስለማይቀበሉ እዚህ ስራ አፕላይ አታርግ። ለስራው ማመልከቻ አታስገባ። ምክንያቱም ብቃቱ አለህ ልንከለክልህ አንችልም በብቃትህ። የዚህ ደግሞ የፖለቲካው ምክንያት አለ። ስለዚህ አታስገባ አሉኝ። የኔ መልስ ምንድን ነበር? ዩሮፒያኖቹ ጥቁር ለመቀበል ዝግጁ ካልሆኑ ከዚህ ፕሮግራም ውስጥ ውጡ በሏቸው። እኔ ግን አመልክታለሁኝ ብዬ ወረቀቱን አስገባሁኝ ማለት ነው አመልከቻዬን። አሁን አንድ ዊን ዊን የሚሉት ወይንም ኦኬ አንተም የምትፈልገውን እንስጥህ እኛም የምንፈልገውን የምናገኝበት መሃል መንገድ እንገናኝ የሚል አይነት ብለው ምን አመጡ? ለታችንም አሸናፊ ነው እንዴ? አዎ ዊን ዊን የሚሉት ምን አሉ? ኦኬ አንተ በሞላ ያለውን ፕሮግራም ታስተዳድራለህ ግን ከኋላ ሆነህ ነው። ለዩሮፒያኖቹ ግን ደስ እንዲላቸው ነጭ ኮንሰልታንት ቀጥረን እሱ ነው እንላቸዋለን። ባለም ባንክ ህግ ኮንሰልታንት ማስተዳደር አይችልም፣ ምንም ነገር ማስተዳደር አይችልም። ስለዚህ ውጪ ኢንተርናሽናል ስብሰባ ትልልቅ ስብሰባዎች ላይ በመንሄድበት ጊዜ እሱ ነው ወደፊት እናደርጋለን፣ አንተ ወደ ኋላ ትቀራለህ። ከውስጥ ግን አንተ ነው የምታስተዳድረው። ስለዚህ የፈለከውን አገኘህ እድገቱን እንሰጣለን ፕሮሞሽኑን እንሰጣለን ስሙን ግን አንሰጥህም። ከድፍረታቸው የተነሳ የኤችአር ወይንም የፐርሰኔል ኦፊሱ ኦፊሰሮቹ ሜሞ ላኩልኝ። ያ ሜሞ ምንድነው የሚለው? ይሄንን አሬንጅመንት ወይንም ይሄንን የሚስጥር አሰራር አንተ ከኋላ ሆነ ታስተዳድረዋለህ፣ ኢንተርናሽናል ድርጅት ስብሰባ ላይ ግን ነጭ ሰው እናቀርባለን የሚለውን ለማንም እንዳትናገር። ያንን ማውጣት ማለት የባንኩን ይሄ ኮንፊደንሻሊቲ ወይንም የሚስጥር አያያዝ ያፈርሳል የሚል ላኩልኝ። እኔ አልስማማም አልኳቸው። በዛም ማለት ነው እኔም ማስተዳድረው ከሆነ እኔ ፊት መቅረብ ያለብኝ፣ ይሄ ሰውዬ ደግሞ ኮንሰልታንት ከሆነ ማስተዳደር አይችልም። ውስጥ እኔ ለእኔ ነው ሪፖርት የሚያደርገው እኔ ነኝ ማስተዳድረው፣ ከኔ ስር ነው ያለው። እንዴት ነው ውጭ ስንወጣ እሱ ከፊት የሚቀመጠው? የዩናይትድ ኔሽን በአመት አንድ ጊዜ ትልቅ ስብሰባ አለ የዓለም ሰው ሁሉ የሚመጣበት፣ እዛ ንግግር ሲደረግ እሱ ነው የሚሆነው እኔ በሰራሁት ስራ እና አልቀበልም የሚል ነገር ከመጣ በኋላ እንደው ዶክተር ዮናስ የአውሮፓዎቹ እንደው ግልጽ በሆነ መልኩ ነው ይሄንን አቋም ያዙት ወይም ደግሞ እንዲህ አይነት ጥቁር ለዚህ ኃላፊነት አይበቃም የሚል አሰራር አላቸው ወይስ በማይታወቅ ባልተጻፈ ህግ ነው ይሄ ነገር እሱ እንዳገኙ ተደረገ? በህግ ደረጃ ይሄ ነገር እንትን አይደለም ሊሉ ማይችሉም። ግን ምን ሆነ አንድ ጊዜ በቴሌኮንፈረንስ በስልክ የዩሮፒያን ዩኒየን ሶስተኛው ሰው በዛ ደረጃ በዩሮፒያን ዩኒየን ውስጥ ኦኢሲዲ ማለት ለማያውቁት የዩሮፒያኖቹ እንደ ወርልድ ባንክ አይነት ነው ማለት ነው፣ ለዩሮፒያኖቹ ብቻ የሚያስተዳድር አይኤምኤፍ፣ ወርልድ ባንክ ሆነው ቴሌኮንፈረንስ ያደርጋሉ፣ በስልክ ይነጋገራሉ። እዛ ላይ ምን ብለው ይወስናሉ? ስሙን እንዳትሰጡት። ከኋላ ሆኖ ስታስተዳደረ ግን እኛ ግድ የለንም፣ ግን የዚህን የሚያክል ድርጅት እሱን እንድታቀርቡ አንቀበልም የሚል ስምምነት ይገባሉ። እቺ ዊን ዊን የምትለውም ነገር እዛ ላይ ነች የሆነችው። አሁን ያችን የተነጋገሩባትን ነገር በጽሁፍ አንዱ ይቀርጽና ይሄንን የተስማማ ነው ብሎ በኢሜይል ይቀባበላሉ። እቺን ነገር ከመካከላቸው ውስጥ ማን እንደሆነ አላቅም ያችን ስምምነት የተፈራረሙባትን ምን ብሎ ይልክልኛል? ዮናስ ይሄን ነገር ምልክልህ የያሁ አድሬስ በፌክስ ማውጥቼ ነው እንድታገኘው ስለምፈልግ ነው። ማን እንደሆንኩ ታውቃለህ ግን እንድታቃል ፈልግም። ማንነቴን ታውቃለህ ግን እኔ መሆኔ እንድታቅ ስለማልፈልግ በፔን ኔም ነው ምልክልህ ብሎ አንድ ሰው ላክልኝ። ያቺ የተስማሙባት ወረቀት እዛ ላይ ደግሞ ምን ይላል ያ ወረቀት? ነጭ ኮንሰልታንት አርጉበት። በእርግጥ የወርልድ ባንክ ህግ ይህን እንደማይፈቅድላችሁ እናውቃለን፣
ግን ዮናስን እዛ ቦታ ላይ አንቀበልም ብሎ የተነጋገሩበት ወርቀት ይችላል እና ይሄ ነው እንግዲህ ከዛ እንደሆነ አሁን እንግዲህ መቼም ይሄንን እድል ስለሰጠኝ በጣም አመሰግናለሁ። ዋናው መነጋገርም የፈለኩት እዚህ ነገር ላይ ምንድነው ይሄ ነገር በጣም ብዙ ቦታ ላይ ደርሷል። በአለም ደረጃ ወደ 30 40 ሀገር ውስጥ ከቻይና እስከ ሆንግ ኮንግ ከላቲን አሜሪካን ሳውዝ አሜሪካ ውስጥ ጀምሮ አፍሪካ ውስጥ ካናዳ አሜሪካ ውስጥ ሳይቀር ብዙ ኒውስ ፔፐር ላይ ወጥቷል ይሄ ነገር። በዛም ምክንያት የአሜሪካ መንግስት ይገባበታል ሁኔታው ላይ ማለት ነው። ችግር የፈጠረብኝ ለኔ ምንድነው ዜግነቴ እዚህ ሀገር 40 አመትን በቀመጥ ኢትዮጵያዊነቴን ይዤና ያለሁት እና አሜሪካኖቹ የኛም ዜጋ ባይሆን ቅሉ እንዲህ አይነት በደል እኛ መሬት ላይ መፈጠር የለበትም ከሚል ወደ 27 የሚሆኑ የአሜሪካን ሴኔተሮች ኮንግረስማን እና ወመኖች የኮንግረስ የፓርላማ አንደኛ ገር እንደሚባለው ከዛ ውስጥ ወደ 27 የሚሆኑት እንዲሁም አንደኛው ሴኔተር በጣም ስልጣን ያለው ሴኔተር ነው የሰለኔ ታሪክ 73 ገጽ ነው የሱ ኦፊስ ያዘጋጀው እንዴት ነው እንደዚህ አይነት በደል እኛ መሬት ላይ የሚፈጠረው የሚል አድርጎ ማለት ነው። ከዛም በኋላ ወደ 75 የሚሆኑ የአሜሪካን ድርጅቶች የተለያዩ የኮንሰርቫቲቭ ድርጅቶች ለፕሬዚዳንት ትራምፕ በሶስት የተለያዩ ድርጅቶች ማለት ነው ይሄ ነገር መፈጸም አለበት አንድ ነገር እንዲደረግ ያስፈልጋል ብለው ለፕሬዚዳንት ትራምፕ ይልካሉ። ወደ 500 የሚሆኑ የሃይማኖት ድርጅቶች ፔቲሽን ፈርመው ይሄ ነገር መፈታት አለበት ይላሉ። ይሄ በሚሆንበት ጊዜ ይሄን የሆነው ግን ስራ ለቀዋል እርሱ። አዎ ተባረርኩትም ተባረር ነው። አዎ የተባረርኩበት ምክንያት ምንድነው ያንን ሚስጥር አወጣህ በሚል ነው። ከእኔ ክብር የለኝ ሰው ነኝ ከኋላ ካንድ ሰው ኋላ መሆን አልችልም። በርግጥ ያ ሰውዬ የሚሰራ ቢሆን ኖሮና ችሎታ ቢኖር ኖሮና የባንክ ህግ የሚፈቅድለት ሆኖ ማናጀር ቢሆን ምንም ችግር የለኝም እና በዛ ምክንያት ስለ ተጋፈጥኳቸው ነው እንግዲህ መባረሩ የመጣው። የራሳቸው የባንኩ የኢንተርናል ፍርድ ቤት ይሄ ሰውዬ የተባረረው በህግ አይደለም ወርልድ ባንኩ ስልጣኑን አቢዩዝ አድርጓል። ሆኖም ግን ወርልድ ባንኩን ስም ስላጠፋ ተመልሳችሁ እንዳትቀበሉት የሚል ፍርድ ፈረዱ ማለት ነው። ስም አጠፋ ያሉት ምንድነው ለምንድነው በሰውነት ያልተከበርኩት ብሎ ሄደ ተናገረ ነው። ያመራሱን ችሎ የሚገርም ነገር ነው። በጣም አስገራሚ ነገር እንግዲህ ዓለም ባንክን የሚያክል ትልቅ ተቋም በእንደዚህ አይነት ይሄ በሰው ልጅ በማንነቱ እንዲህ አይነት ከፍተኛ ፍርድ ገምድ ሊሆነ ውሳኔ መወሰን ዓለም ባንክን ትልቅ ይሳራ ላይ የሚጥለው ይመስለኛልና እንዴት ዝም ተባለ ይሁሉ በደል ሲደርስ አሜሪካ ለዚህ መብት ደግሞ ቅድሚያ የምትሰጥናት ለዚህ ሁኔታ ደግሞ ቀጥተኛ የሆነ እርምጃ የምትወስድናትና ይሄ እስካሁን መዘግየቱ በራሱ አነጋጋሪ ነው። ግን የወርልድ ባንክ አሰራር ትንሽ ለየት ያለ ነው የዓለም ድርጅት ስለሆነ ማለት ነው። እንዲህ አይነት ነገር በሚፈጠርበት ጊዜ የዛ ሰው አገር ነው መቆም ያለበት የኔን ዜጋ እንዲህ ያደረጋችሁ ብሎ ባንተ ስም ሊናገር የሚችለው የራስህ ሀገር ነው ማለት የኢትዮጵያ መንግስት ነው። የኢትዮጵያ መንግስት ነው መሆን ያለበት። አሜሪካኖቹ ምንድነው ያሉኝ ይሄ 75 የተለያዩ ድርጅቶች ለፕሬዚዳንት ትራምፕ ወረቀት ሲጽፉ የፕሬዚዳንት ትራምፕ የኢሚግሬሽን ፖሊሲ በጣም ጠንካራ ነው። ስለዚህ አሁን ለአንድ ኢሚግራንት 40 አመት ተቀምጦ አሜሪካን ዜግነት ያልወሰደ ኢሚግራንት ለዛ መቆም ፖለቲካሊ ትንሽ ችግር ይፈጥርባቸዋል። ግን በህግ ደረጃና በፍትህ ደረጃ ደግሞ ሊረዱት ይፈልጋሉ አድሚኒስትሬሽኑ። ስለዚህ ለዛ መፍትሄ የሚሆነው ያንተ ሀገር መንግስት ለአሜሪካ መንግስት ጥያቄ ማቅረብ አለበት ዜጋዬ እንደዚህ ተበድሏል እናንተ ሀገር ላይ ለምን የአሜሪካ መንግስት ቀጥታ ያለም ባንክን ይሄ አሰራር ህጋዊ አይደለም የአሜሪካ ከ40 አመት በፊት ከእንትን ያለችው የዚህ የጥቁሮችን በደል ያስቆመች ሀገር
በዚህ ዘመን ላይ ሲከሰት ለምን መንግስት ቀጥታ ታልቃ ይገባም እንዳሉ ትርሶ ምናልባት ፕሬዝዳንት ትራምፕ ኢሚግራንት ፍሬንድሊ አይደሉም ወይ ደግሞ ኢሚግራንትን አያበረታቱም ከዛ በመነሳት ነው ይሄን ትልቅ ጉዳይ እንደው ወደ ጎን ይተውት ነው የአሜሪካ መንግስት በጣም ገብቶበታል እንጂ 26 27 አክቹአሊ የኮንግረስና ሴኔተሮች ጠንካራ ደብዳቤ ነው የጻፉት ለዓለም ባንክ ከዛም አልፎ የአሜሪካን ፋይናንስ ሚኒስተር እንደምንለው እኛ ጋር ዘ ትሬዥሪ የወርልድ ባንክን ሄደው አነጋግረዋቸዋል እንደዚህ አይነት በደል እኛ እንዴት ነው የምትሰሩት በሚል ወርልድ ባንኮቹ ግን ውጪ ሊከሰሱ ስለማይችሉ አሜሪካኖቹ መልስ አልሰጧቸውም ለምንድን ነው መልስ ያልሰጧቸው እኔ የአሜሪካ ዜጋ አይደለሁም የአሜሪካ ዜጋ በሆን በአሜሪካ ውስጥ በወርልድ ባንክ ውስጥ ያለው የአሜሪካ ቦርድ ኃላፊነት አለበት ለኔ በዛ የተነሳ ፕሮሲጀሩ ይፈቅዳል የወርልድ ባንክ ጥያቄ ለማንሳት ግን ያንድን ዜጋ ለመከራከር አንድ ሌላ ሀገር ተነስቶ አያደርገውም ይሄ የውስጥ ስራቸው ነው እስተለያ ታስከራ መሰራ አው እና የአሜሪካ መንግስት ያለኝ ምንድነው ያንተ ፕራይም ሚኒስተር ጠቅላላ ለቀጥታ ለ ፕሬዚዳንት ትራምፕ መጻፍ አለባቸው ያንን ሲጽፉ የኢሚግራንት ጥያቄ መሆኑ ይቀርና የዲፕሎማቲክ ጥያቄ ይሆናል የዛን ጊዜ አሜሪካኖቹ ኃላፊነት ይወስዳሉ ምክንያቱም አሁን አንድ አሜሪካ ለምሳሌ በቅርብ ጊዜ ተርኪ ውስጥ ታስሮ ነበር እና እዛ ያሉት አምባሳደሮች ፍቱ ይያሉ ቢሉ እሺ ስላል ተባሉ ፕሬዚዳንት ትራምፕ ስልካን ስተው ለመሪው ለተርኪ ይሄንን ዜጋችንን ፍቱ ካለ ህግን ያሰራችሁት ብለው ጥያቄ ሲያቀርቡም ቢተብለው ስለነበረ የኢኮኖሚ ሳንክሽን አደረጉ አገሮች ለዜጎቻቸው ዘድረስ ይሄዳሉ የኔን በሚመለከት እንግዲህ የኢትዮጵያ መንግስት ምንም አላደረገ ማለት አልችልም ያደረገው ግን ወደዛ እንመጣለን እሺ ለምንድን ነው ግን ዜግነቱን ያልወሰዱት በእኔ እምነት ሃይማኖትና ዜግነት አይቀየርም የሚል እምነት አለኝ የግል እምነት እሺ ያ የግል እምነቴ ነው በሁለተኛ ደረጃ ደግሞ ሁሉ ጊዜ ምኞቴ ምንድነው ኢትዮጵያ ውስጥ ተመልሼ አንድ ነገር አደርጋለሁኝ የሚል ነው በዛ ምክንያት ኢትዮጵያዊነቴ መልቀቅ አልፈለኩኝም እውነቱን ለመናገር የዛሬ 5 አመት 6 አመት ሁሉ መቀበል ይችል ነበር ዜግነቱን የአሜሪካን ዜግነት ማለት ነው የአሜሪካን ዜግነትን ብቀበል ኖሮ ደግሞ ኃላፊነት ይኖርበት ነበር የአሜሪካ መንግስት የኔን ጉዳይ የማስፈጸም በዛ ምክንያት አሁን ድረስ መቀበል አልፈለኩኝም ማለት ነው መቀበልም አይመስለኝም አሁንም ጉዳይ እንዲያልቅልኝ ከመፈልግባቸው ምክንያቶች አንዱ አሁን ባለው ለውጥ ላይ መሳተፍ ፈልጋለሁ ብዙ ጊዜ በኢኮኖሚ ላይ ጽፋለሁኝ ከብዙ ታዋቂ ኢኮኖሚስቶችም ጋር ሆነና በኔ አነሳሽነትና በአንድ ሌላ ፕሮፌሰር በጣም የታወቀ ፕሮፌሰር ለማ ወልደ ሰንበት ሁለታችን የምንመራው አንድ ትልቅ የኢኮኖሚክ አድቫይዘሪ ካውንስል የሚል ፕራይም ሚኒስተሩን ለማማከር አዎ ዶክተር አብይ ለማማከር በሚል ያዘጋጀነው ነገር ነበረ በዛ ላይ በጣም ብዙም በፖለቲካ ላይም ብዙ ስለምጽፍ ብዙ አሁንም ብዙም ተከታይ ስላለኝ ብዙ ሊደረጉ ኮንትሪቢዩት ላደረገው ወይንም ልሳተፍበትም ይችላልው የሚል እምነቱ ስላለኝ ለዛም ነው ያልቀየርኩት ለማለት ነው አዎ ወደ ጉዳዩ እንመለስና እንግዲህ የኢትዮጵያ መንግስት ቀጥታ ተሳትፎ ያስፈልጋል የኢትዮጵያ መንግስት ካልገባበት ይሄ ጉዳይ ትኩረት አግኝቶ ወደፊት ሊራመድ አይችልም የሚል ምላሽ አግኝቷልና አልሞከሩም ታዲያ የኢትዮጵያ መንግስት ለማግኘት ኦኬ ነው አሁን ያለበት ሁኔታ አክቹአሊ ትንሽ እየተለወጠ ነው የተለወጠበት ምክንያት ምንድነው ይሄንን 75 ደብዳቤ ካገኙ በኋላ ፕሬዚዳንት ትራምፕ ነይ 75 ድርጅቶች በጣም ትልልቅ የአሜሪካን ድርጅቶች ናቸው በጣም የታወቁ ለፕሬዚዳንት ትራምፕ ለመመረጥ ብዙ የሚሰሩ በጣም የታወቁ ናቸው በዛ ምክንያት ከወርልድ ባንክ ጋራ አዲሱ አሁን የተመጣው የወርልድ ባንክ ፕሬዚዳንት የፕሬዚዳንት ትራምፕ ናቸው ያስገቡት እዛ ቦታ ላይ ማለት ነው አሁን ያለውም የወርልድ ባንክ የአሜሪካን ቦርድ ኦፍ ዳይሬክተር ቱ ዘ ወርልድ ባንክ
السوم يا ترامب أبوينتينا هنا أن السو يا بريزيدانتو يا وول بانك بريزيدانت كالاك أباي سبوكس بيرسون كالاك أباي نايرلم مال أنتنا من دنا وميمو لكلنا إيه كيس نا فتيه عينيال بتأم بسمين أت فتوى وما هدرجة أشواي بتأم بزو وش توشنا قرسلني صافطال أن السو كلنا نسألن يميل ملكت بس أوف بجاتلال كذا مال فودمو يا أمريكانو بورد أوف دايركتر تو ذا وورلد بانك يا أبا ألم بانكوس يا أمريكانو بورد أوف دايركتر بتأم كمان نمي بلت السلطانية لو سنو ممكن يتم أمريكانو تشو بزو يا دمس الله تشو أمريكا وورلد بانك لاي السو لنيم سلنيم لم يتقلوا نزيه سبع مستلالكو يا كونسرفاتيف درجتوش أني راسي جوال هون هنن كيز يول بانك بريزيدانتم ياكال سلازيخ adequately يفتال adequately مالتن قديخ مولو للا مولو با you know برمب يفتال ليه بتقبيو منقد بتقبيو منقد يفتال يميل إهين قديخ با أغسطن يدرسين لاني بجعوفنو يمتاو أهون قدي World Bank نا يا American Minister of Finance متلو إنه Treasury Department يميلو تنو نسو يتنك أكرن نو يميلم دبدأ بي جلائي متوال أهون شكري هونو بات أمي قرمو منقره نو يا American President يمانو يا World Bank President أديسو يا American Board of Director لا World Bank نجولت هايلي الله شو سوو چنقوان انفتال لنيالو بيروكراسي وفنو يزوتال بيروقراسي وفنا يازو من دنو يزيني سو يي كيز كاشنفة عالم بانكوست ما أدقر اللي تبدلنا النسو ينسال النسو ينسو بنال كميلنو سلزي ياقوات تتوتنا ياللوت لزي مفتيه ياللو من دنو يتوب يامن قست مقبات هاللبت يتوب يامن قست دمو قدم اندي جامريون دنبر دكتور ورقناه يوجو قدام منستر بنبر بقزي لزي هاجر يوجد قدام مينستر سكرتري اوف ستيت لميلوت يصفو دبدابي الله يا مالت من مالت نو انغدي بغلسف درجه يا ايتوبيا منغست لليلا منغست زيغاي تبدلوال بلو سياقرب اني ሁለተኛው ሰው ነኝ አንደኛው شيخ አላሙዲ ናቸው ከሳውዲ አረቢያ ጋራ ፕራይም ሚኒስተሩ ራሳቸው እስከ ሳውዲ አረቢያ ድረስ ሄዶ የተናገሩበት ጉዳይ ነው ከዛም ውጭ ደግሞ شيخ አላሙዲ ዜጋችን ናቸው ስለዚህ ጉዳዩ እስከሚፈታ ድረስ የኢትዮጵያ መንግስት የኔ አስተዳደር ይታገልላቸዋል ብለው በግልጽ የተናገሩት በቪዲዮም በጽሁፍም አለ ኦኬ ያ ከሆነ ለምንድን ነው የኔ ኬዝ በውጭ ጉዳይ ሚኒስተሩ ተይዞ ያ መፍትሄ ካለ ሳያገኝ ፕራይም ሚኒስተሩ ያልገቡበት ምክንያቱ በጣም ገርሞኛል በርግጥ ሼክ አላሙዲ በጣም ትልቅ ሰው ናቸው ብዙ ለኢትዮጵያ ይሰሩ ናቸው ግን በዜግነት ደረጃ ልዩነት መኖር የለበትም በሁለታችን መካከል ማለት ነው ግራ ይገባኝና ልረዳው ያልቻልኩት አንዳንድ ከውስጥ ምሰማው ምንድነው ኬዙ ፕራይም ሚኒስትር ጋር አልደረሰም ከዛ በታች ያሉት ሰዎች ከወርልድ ባንክ ጋራ መጋፋት አይፈልጉም የሚል ነው ያ ማለት ደግሞ ፕራይም ሚኒስተሩ ሁልጊዜም የኢትዮጵያ ኤምባሲዎቻችን የኢትዮጵያን መብት ለማስከበር ነው ያሉት እና የኢትዮጵያ መብት ኢትዮጵያኖች መብታቸው በተነካ ቁጥር እንታገላቸዋለን ወይንም ፍትህን ፈልግላቸዋለን በሚል ግብጽ ሄደው ያስፈቷቸውን ታቃለህ ሳውዲ አረቢያ ሄደው ያስፈቷቸውን ታቃለህ ለምንድነው ወንጀለኛ ወርልድ ባንክ በሆነበት ጊዜ ሪትሪት ያደረጉት ምናልባት ዶክተር ዮናስ እንግዲህ የኢትዮጵያ መንግስት በብድር የሚሆነ በተለያየ መልኩ ያለም ባንክ ትገኛ ብዙ ገንዘብ ይፈልጋል አሁን ብዙ ገንዘብ የሚያስፈልግበትም ጊዜ ነውና መንግስት ከዛ አንጻር በርሶ ምክንያት ከዚህ ካለም ባንክ ጋር ላለመጋጨት ወይም ደግሞ ሌላ ነገርስ ላለመግባት ይሆን ወይስ እንደተባለውም ጠቅላይ ሚኒስትሩ ጋር አልደረሰም የርሶ ጉዳይ ለየት ያለ ስለሆነ አዎ እንግዲህ የዓለም ባንክ አሰራር ይታወቃል የከክልን ለከክልን ነው የሚባለው እንደዛ አይነት ማሰራር አለው ግን ብዙ ሰው ማይረዳው ነገር ምንድነው
ወርልድ ባንክ ባንክ ቢባሉም ቅርሉ የባንክ አይነት ባህሪ የለውም የፖለቲካ ባህሪ ነው ያለው ላንድ አገር ገንዘብ በሚያበድርበት ጊዜ ያ አገር ሊከፍለኝ ይችላል አይችልም በሚል ላይ የተመሰረተ አይደለም የሚመሰረተው ምን በሚል ላይ ነው ለወርልድ ባንክ ዋና ገንዘብ ኮንትሪቢዩት የሚያደርጉ አገሮች በተለይ ማለት አሜሪካ ማለት ነው እነሱ ስጡ ለሚሉት ይሰጣል እነሱ አትስጡ ለሚሉት አይሰጥም የፖለቲካ ዲሲዥን ነው ማ ገንዘብ ያገኛል ለሚለው የፖለቲካ ዲሲዥን ነው የኢኮኖሚክ ዲሲዥን አይደለም አንድ ታሪክ ልንገርህ ፕራይም ሚኒስተር መለስ ስልጣን ላይ በነበሩበት ጊዜ የአፍሪካ ምክትል ፕሬዝዳንት በወርልድ ባንክ ውስጥ ሄደው ሊስት ይዘው ሄደ ይሄንን ነገር ካሟላችሁ 1 ቢሊዮን በዛን ጊዜ 1 ቢሊዮን በጣም ትልቅ ብር ነው እንደሆነ አልነበረም ማለት ነው ለአፍሪካ ሀገር እነሱን እንሰጣቸዋለን ግን እነዚህን ካላሟላችሁ አንሰጣችሁም የሚል ኦልቲሜተም ያቀርበላቸዋል ለፕራይም ሚኒስተር መለስ ወረቀቱን ተቀበለው አዩ ገፍተውለት ገንዘብህንም ራስህም ወደ መጣበት ተመለስ እኛ ከምንፈልጋችሁ ይልቅ እናንተ እንደምንፈልጉን እንደምናቅ እንድታቀፈልጋለሁ የሚል መልስ ነው የሰጡት ያ ማለት ምን ማለት ነው ወርልድ ባንክ ከተለያየ ሀገር ነው ገንዘብ የሚሰበስበው ያንን ገንዘብ ለሀገሮች ማስተላለፍ አለበት ያንን ገንዘብ ካላስተላለፈ ከነዚህ ገንዘብ ኮንትሪቢዩት ከሚያደርጉት ሀገሮች አያገኝም ስለዚህ በተለይ እንደ ኢትዮጵያ አይነት ሀገር በተለይ ባሁኑ ጊዜ ኢትዮጵያ በጣም ስትራቴጂክ ቦታ ስለሆነች ወርልድ ባንክ ለኢትዮጵያ ብር በዮናስ ምክንያት የተነሳ ይከለክላታል ብሎ የሚያስብ ሰው የወርልድ ባንክን አሰራር አለማወቅ ነው ያ ዲሲዥን ካልኩለስ ውስጥ ማይገባም ከነጭራሹም ኢትዮጵያ ሁን በጣም ብዙ ገንዘብ የሚያገኘው ወርልድ ባንክ መስጠት ስለፈለገ ብቻ አይደለም ከኋላ ያለ ተጽዕኖ አለ እና ግን ከዛም ባለፈ ብዙ ጊዜ ፕራይም ሚኒስተሩ የሚሉት የሞራል ፕሪንሲፕል ተከታይ ነው መደመርንም እንትን ስትመለከተው ይሄ የሞራሊቲ የሐላፊነት እንትን የተሞላው ነው ያም ሆኖ እንዴት ነው አንድ አገር አንድ ዜጋው ሳውዲ አረቢያ ብዙ ገንዘብ ለኢትዮጵያ ሰጥቷል እዛ ሄደው ይህን ሰውዬ ፍቱ ብለው ኮንፍሮንት ማድረግ የቻለ መንግስት ኦን ዲ አዘር ሃንድ ለሌላ ዜጋ እኩል አይነት ትኩረት የማይሰጠው ያ በጣም የሚገርመኝ ከመሆን አልፎ ትንሽም የሚያበሳጭ ነገር ነው ዜግነትህ እንደ ሹራባ ወይንም እንደ ሸሚዝ አውጥተህ የምትጥለው ነገር አይደለም ብዙ ሰዎች ምን ይላሉ አሁን ብዙ ጊዜ በመጽፋቸው ጽሁፎች ላይ ያለው መንግስት የሚያደርጋቸው ነገሮች ትክክል ናቸው የሚል ነገር እና ብዙ ሰዎች ይገረማሉ you know እንደዚህ ከከለከለህ በኋላ ማለትም ፕራይም ሚኒስተሩን በሚመለከት ነው እንዴት ነው አሁንም ያለው መንግስት የምትደግፈው እኔ ያለው መንግስት የምደግፈው ከፕራይም ሚኒስተሩ ጋር ባለው ሁኔታ አይደለም በኢትዮጵያን ኢንተረስት በሚመለከት ነው ኢትዮጵያን ፍላጎት የኢትዮጵያን እድገት በሚመለከት ነው የኔ ኬዝ ደግሞ የኢንዲቪጁዋል ኬዝ ነው እሱን ለይተን ነው የምናየው ግን አሁንም አንድ መባል የለበት ሁኔታ ምንድን ነው የኢትዮጵያ መንግስት ሁለት ሰዎች ላይ ብቻ ነው በግለሰብ ደረጃ የሀገሬ ዜጋ ተበድሏል ስለዚህ መፍትሄ ማግኘት አለበት ብሎ ለሌላ ሀገር ኦፊሻሊ በሆነ መንገድ ኦፊሻል በሆነ ቻናል የተገናኘው ለምንድን ነው የአንደኛው ዜጋ በፕራይም ሚኒስትሩ የሚያዘው የአንደኛው ዜጋ በውጭ ጉዳይ ሚኒስትሩ የሚያዘው ያ ኢትዮጵያዊነቴን ቀንሶብኛል ኢትዮጵያዊነቴን ሙሉ ለሙሉ አላከበርልኝም የሚል ቅሬታ አለኝ ያንንም ለማሰማት ድረስ ስለሰጣችሁኝ በጣም አመሰግናለሁ አሁን ግን በተለይ ለምንድነው ፕራይም ሚኒስተሩ እንዲገቡ የምጠይቀው አንደኛ በየዜግነት መብቴም ስለሆነ ነው የኢትዮጵያን ፓስፖርት በሚይዝበት ጊዜ ውስጡ ምን ይላል የኢትዮጵያ እንኳንስ የኢትዮጵያ መንግስት ይቅርና ይሄንን ፓስፖርት የምታዩ ይሄንን ፓስፖርት ይዞ ያለው ዜጋችን የኛ ዜጋ ስለሆነ የሚፈልገውን ሁሉ ትብብርና እርዳታ እንድታደርጉለት እንጠይቃለን ይላል አይደል ፓስፖርታችን
የሌላውን መንግስት እንደዛ እየጠየቀ ያገራችንን ሰው መብቱን አክብሩልን ይያለ እየጠየቀ እንዴት ነው ያ መንግስት ራሱ ያንዱን ዜጋ መብት ማይከታተለው ዶክተር አናስ ፈቀደታ የጠቅላይ ሚኒስትሩን ጽፈት ቤት አነጋግሯል ለምንድን ነው ጠቅላይ ሚኒስትሩ ይሄ ጉዳይ በሳቸው በኩል የሳቸው እጅ ቢገባበት መፍትሄ ሊያገኝ እንደሚችል ይሄ ያገርም ክብር ነው አሁን ቀደም ሲልም እንዳለው የርሱን ችግር መፍታት የዶክተር ዮናስን ችግር መፍታት ብቻ አይደለም የኢትዮጵያንም ክብር ባለም አቀፍ የገንዘብ ተቋም ጭምር ማሳየትና ማረጋገጥ ነው የሚል አቋም ያሉት ይመስለኛል ለነንም ምንጋራው ነው ግን ሙከራ አድርገዋል ጠቅላይ ሚኒስትሩ ለምን አልገቡም በጠቅላይ ሚኒስትሩ ቢሮ በኩል እንግዲህ ምንድነው በዚህ ባንዳንድ በመጽፋቸው ጽሁፎች በተለይ ደግሞ እዚህን የኢኮኖሚክ አድቫይዘሪ ካውንስል ፕሮፖዛል በሚመለከት በርከት ያለ ጊዜ የፕራይም ሚኒስተር ኦፊስ ተጽፎልኛል ደውሎልኛልም በዚህ መስመር ላይ አንድ አራት you know የልዩ አማካሪዎቻቸው ሲኒየር አድቫይዘር የሚባሉ የሚኒስተር ዴታ በፕራይም ሚኒስተር ኦፊስ በሚኒስተር ዴታነት የሚሰሩ ሰዎች ወይንም ስቴት ሚኒስተር ሆኖ የሚሰሩ ሰዎች በተለያየ ጊዜ ዳይሬክት ኮንታክት አለኝ። የኔን ኬዝ እና ለኢትዮጵያ ማረጋውን ነገር መለየት ፈልጋለሁ። ስለዚህ በዛ አይነት ግንኙነት ያለኝን ወደዚህ ወደ ኔ ኬዝ ዳታ ውስጥ ጋራ ዳይሬክት ሊንክ እንዲኖረው አልፈልኩኝም። ስለዚህ አንስቼላችሁ አላቅም ግልጽ ለመሆን በዚህ የኢኮኖሚክ አድቫይዘሪ ካውንስሉን እንዴት ልትረዱን ትችላላችሁ የሚል ነገር አንስተው በሚደውሉልኝ ጊዜ ወይንም በሚጽፉልኝ ጊዜ ይሄን ካረጋችሁላችሁ ይሄን አርጉልኝ ወይንም ደግሞ ይሄን እንዳረጋላችሁ የሚል አይነት ነገርስ መግባት አልፈልኩኝም ይሄን ፕሪንሲፕልም ትክክል አይደለም ምክንያቱም እኔ ማረግ መፈልገው ነገር በኢትዮጵያዊነት ሐላፊነት በኢትዮጵያዊነት ግዳጅ ላይ የተመሰረተ ነው ያ ነገር የኔን ኬስ ከዛ ማውጣት ፈልጋለሁኝ ስለዚህ በዛ ምክንያት ያንን ቻናል ተጠቅሜ አላገኘኋቸውም ያን ቻናልም ተጠቅሜ መጠየቅ አልፈልግም ለዛም ነው አሁን እንደዚህ አይነት ፎረም እንደዚህ አይነት እድል ስለሰጣችሁኝ አመሰግናለሁ ማለት በዛም ምክንያት ነው ግን በጣም የሚገርመው ነገር ትንሽም የሚያበሳጨው ነገር ማለት ፈልጋለሁኝ የኔ ኬዝ አሁን የፕሬዝዳንት ትራምፕ የልጃቸው ባል ኩሽነር ሲኒየር አድቫይዘር ለፕራይም ለፕሬዝዳንት ትራምፕ እሱ ዴስክ ላይ ነው ያለው ቀደም መግቢያ ላይ አንድ እንትን ብለ ነበር የአሜሪካን ኮንሰርቫቲቭ ድርጅቶች ተሰብስበው ይሄ ስቴት ኦፍ ዘ ዩኒየን ይሉታል አድሬስ ምን ማለት ነው እሱ በአመት አንድ ጊዜ ፕሬዝዳንቱ ኮንግረስ ለፊት ሄዶ ንግግር ያደርጋል በዚህ ይሄንን የሰራሁት ባለፈው አመት ለሚቀጥለው አመት ደግሞ እንደዚህ ነው የምንሰራው አላማችን ይሄ ነው በሚል ደረጃ ንግግር ያደርጋል ፕሬዝዳንቱ በጣም የሚጠበቅ ያመታው ይበአል ነው እዛ ላይ ፕሬዝዳንቱና የፕሬዝዳንቱ ሚስት ፈርስት ሌዲዋ እንግዳ ይጋብዛሉ ብዙ ጊዜ ሁለት ወይንም ሶስት እንግዳ ይጋብዛሉ የክብር እንግዶች ይባላሉ ብዙ ጊዜ እነዚህ ሰዎች ወይ አሜሪካ ለአሜሪካ ሲታገሉ የቆሰሉ የተጎዱ ሂሮ የሚሏቸው ሰዎች እድል የሚሰጥበት ነው ትልቅ ቦታ ነው ትልቅ ቦታ ነው ትልቅ አክኖሌጅመንት ነው አው ይሄን የሚገልጽ በእነዚህ ስብስብ ለጃሮን ስሚዝ ለፕሬዝዳንቱ የአሜሪካ ፕሬዝዳንት ልዩ አማካሪ ወይም ረዳት የተጻፈ ደብዳቤ እኔም ያየሁት ነው እርሶን ለዚህ ለአመታዊ ንግግር በክብር እንግድነት እንዲገኙ የታጩበት ደብዳቤ ነው የሚታየኝና ይሄ ትልቅ ክብር ነው አንድ ኢትዮጵያዊ በዚህ ደረጃ በዚህ መድረክ ላይ መገኘት በራሱ እንግዲህ በጣም ምንድነው እዛ ላይ ይሄ አሁን ኖሚኔሽን ነው ኖሚኔት ነው የተደረኩት እንደምሰማ ወደ 30 ሰው ኖሚኔት ተደርጓል ከዛ ውስጥ ዋይት ሃውስ ነው 3 ሰው 2 ሰው አንዳንድ እስከ 4 ድረስ ይወስናሉ ግን ይሄ የሚያሳየኝ ነገር ለኔ ትንሽ ቅሬታ የሚያሳድርብኝ አሁንም ከመንግስቴ ከኔ መንግስት ጋራ ምንድነው አንድ ሰው ከሀገሩ ውጪ ወጥቶ እንዲህ አይነት ሪኮግኒሽን ሲያገኝ የውጪው አገር መንግስት ከፕሬዝዳንቱ ጀምሮ ሴኔተሮች የውጪ ቸርቾች የሲቪል ራይትስ ኦርጋናይዜሽንስ ማነው ሬቨረንድ ጄሲ ጃክሰን ሁለት ጊዜ ለአሜሪካን ፕሬዝዳንትነት ራን ያደረገ በጣም የታወቀ የአፍሪካን አሜሪካዊ ኦፕን ሌተር ቱ ዘ ፖፕ ለፖፑ ድረስ
ኦፕን ሌተር ፐብሊሽ አድርጓል። ወደ 30 ሀገር ነው ፐብሊሽ የተደረገው ያ ኦፕን ሌተር። እንዲህ የአንድ ኢትዮጵያዊ መብት እንዲተገፈዋል አሜሪካ ውስጥ የአሜሪካ መንግስትም የሚገባውን አላደረገም። ወርልድ ባንክ ደግሞ ማንንም አይነካኝ የሚል ስለሆነ እርሶ የዩሮፒያ ውስጥ ተደማጭ ስለሆኑ በተለይ ዩሮፕ ውስጥ ይሄን ነገር ደግሞ ግፍ የሰሩት ዩሮፒያኖቹ ስለሆኑ ድምጾን አሰሙ በሚል ለፖፑ ድረስ ኦፕን ሌተር ጽፏልና የአሜሪካ የታወቁት 9 የሚሆኑ የሲቪል ራይትስ ኦርጋናይዜሽንስ ተሰብስበው ለስድስት ወር ያህል የኔን ኬስ ካጠኑ በኋላ የ29 ገጽ ሪፖርት አውጥተዋል። እና ይሄን ሁሉ ያህል ትኩረት ያገኘ የአንድ ኢትዮጵያዊ ኬስ እንዴት ነው አገሩ ምንድን ነው ልንረዳው እንችላለን የሚል ትንሽ የሚያሳዝን ነገር ነው። ትንሽም የሚያስቆጣ ነው ለኢትዮጵያዊነት። ተመልካቾቻችን ከዶክተር ዮናስ ብሩ በአለም ባንክ የዓለም አቀፍ የኢኮኖሚ ንጽጽር ፕሮጀክት ፕሮግራም ምክትል ኃላፊ ከነበሩት ጋር ያደረግነው ቆይታ አላበቃም። የመጀመሪያው ክፍል ይህንን ይመስላል። ሁለተኛውንና የመጨረሻውን ክፍል በሚከተለው የትኩረት ዝግጅታችን ይዘን እንቀርባለን። ለአሁን ጤና ይስጥልን። መሳይ መኮንን ነኝ ከዋሽንግተን ዲሲ።
ኢትዮጵያ ፖለቲካ በቀጥበት እንደሚከታተሉ ይገባኛል በርግጥ እርሶ ጉዳይ ቀላል ነው ለማለት አይደለም ግን መንግስት ብዙ አጣብቂኝ ውስጥ ያለ ብዙ ፋይሎች ብዙ ጉዳዮች ተረበዘው ላይ የሚገኙበት መንግስት ነው ጠቅላይ ሚኒስትሩም በተለያየ ሀገር ውስጥ ጉዳይ እንደሚያዩት እንደሚከታተሉት ነው ከዛ አንጻር የመጨረሻው ውጤት ባይነገሩት ማለትም ጉዳዩን አንከታተልም የሚል ነገር አልመጣም ግን በሂደት ላይ የሚችሉበት አሁን ያለውን ትኩረት ከመስጠት አንጻር ውስጣዊ ችግሮችን አንጻር እንደው ጊዜ መታገስ ያስፈልግ ይሆን አይመስለኝም ምክንያት አለ ምንድነው አሁን ከዋይት ሃውስ ጽሁፍ ለወርልድ ባንክ ተላከ ሲባል ፕሬዚደንት ትራምፕ ፈርሙት ማለት አይደለም ከዛ በታች ያሉት ሰዎች ሊፈርሙት ይችላሉ ግን ከፕሬዚዳንቱ መቀመጫ ቦታ ላይ የሚጻፍ ነገር በፕሬዚዳንቱ ስም እንደወጣ ነው የሚቆጠረው ምክንያቱም የኦፊሻል ስቴትመንት ነው ከዋይት ሃውስ የወጣ ነው የፕሬዚዳንቱ የሾሙት የአሜሪካ ቦርድ ኦፍ ዳይሬክተር ለዓለም ባንክ በሚናገርበት ጊዜ አሜሪካንን ወክሎ ነው ስለዚህ ለፕሬዚዳንቱነት ነው ተጠሪነቱ እዚህ ሀገር አምባሳደር አለን ያ አምባሳደር ኢትዮጵያ ውስጥ ባለው ቀን ተቀን ችግር ውስጥ የተዘፈቀ ሰው አይደለም ወይንም እዛ ውስጥ ያለ አይደለም ኢትዮጵያኖችን መብት ማስከበር ነው አንዱ ኃላፊነቱ ኢትዮጵያ በተለይ ደግሞ ፕራይም ሚኒስተሩ ዳያስፖራ ብዙ ሊረዳን ይችላል በሚሉበት ሁኔታ ላይ እንደዛ ምናልባትም ችሎታ አላቸው ወይንም ፍላጎት አላቸው የሚባሉትን ሰዎች የመርዳት የአምባሳደሩም ኃላፊነት ነው እዚህ ላይ ቅሬታዬን ብል እንድገልጽ ይፈቀድልኝ እዚህ ያሉት አምባሳደር ከመጡ አንድ አመት ሞልቷቸዋል ከአንድ አመት በላይ ሚቲንግ ለማግኘት በተለያየ ሁኔታ ሞክሬ ነበር ሁል ጊዜ ምክንያት ነው እና ትንሽ የሚገርም ነገር ነው እንደሚመስለኝ ከፍራቻ የተነሳ ነገር ነው ይሄ ደግሞ ሪሊ ለኔ ኢትዮጵያዊነት የምንለው ነገር አንድ ትንሽ ለየት ያላለ ከሌላው ህዝብ ይልቅ ከኩራት ጋር ይመጣል ወይንም ደግሞ መብትን ከማስከበር ጋር ይመጣል እና አንድ ኃላፊነት ቦታ ላይ ያለ እዚህ አምባሳደር በሚሆንበት ጊዜ ወጭ ጉዳይ ሚኒስተሩን ወክሎ ነው የውጭ ጉዳይ ሚኒስተሩ ተጠሪነቱ ለፕሬዝዳንት ለፕራይም ሚኒስተሩ ነው እነዚህ ሰዎች ይሄ ኬዝ እንደዚህ ነው ከፕራይም ሚኒስተሩ ኦፊስ አንድ ነገር መውጣት አለበት እንደዚህ አይነት ደብዳቤ ይሄውና አርቅቀናል ፕራይም ሚኒስተሩ ፈርሙ ይላኩ ቢባል ፕራይም ሚኒስተሩ ነትስ ኤንድ ቦልትስ ወይንም ይሄ ጥቃቅን ነገር ውስጥ መግባት የለባቸውም እንደዚህ አይነት ነገር በሚመጣበት ጊዜ እንዲሁም እሳቸው ራሳቸው አይፈርሙም የሚመታ ማህተም አለ ከዛ በታች የሚያስፈልገው ኦፊስ ተመልክቶ ይሄ ነገር የሚመለከቱት ሰዎች እንደዚህ አይነት ውሳኔ መሰጠት አለበት ብዙ መንገድ አለው ይሄ ነገር ሊፈታ የሚችልበት ሊፈታ ያልቻለበት ነገር አንድ ነው ያ ምንድነው የኢትዮጵያ መንግስት ለኢትዮጵያ በማን ነው ሲቲዘን ዜጋ መቆም አለመቻሉ ነው በተለይ እንደዚህ አይነት ኬዝ በአለም ደረጃ በጣም ብዙ ቦታ ደረጃ የደረሰ ነው አሜሪካ ውስጥ ብቻ አይደለም ይሄ ግፊት የመጣበት አለ ወርልድ ባንክ ላይ ኢንተርናሽናሊ ወደ 32 ደብዳቤዎች ናቸው አሉኝ እጄ ላይ እንዴት ነው እንደዚህ አይነት ነገር የሚመጣው ብለው ከካናዳ መንግስት የጻፈው ጽሁፍ በጣም የሚገርም ነው እና እንዲሁም በዚህ ኬዝ ላይ በዚህ ፕሮጀክት ላይ ፕሮግራም ላይ የካናዳ መንግስት ወክሎ ቦርድ አባል የሆነው ሰውዬ የጻፈው የካናዳ መንግስት በዚህ ፕሮጀክት ላይ ገንዘብ መርዳቱ ራሱ ሪግሬት እናረጋለን እንጸጸታለን እንዴት እንዲህ አይነት ነገር ይሰራል የዛ ስራ አባል ሆነን መገኘታችን ራሱ አሳፍሮናልና ካሁን በኋላ የካናዳ መንግስት በዚህ ርዳታን ቀጥሎ ለዚህ ፕሮጀክት ንርዳ ቢሉኝ ከዚህ ፕሮጀክት ራሳችሁን አውጡ ብዬ ነው የምመክረው ብለው ለኔ አይደለም ለወርልድ ባንክ የጻፈው ደብዳቤ ያለኝ እጄ ላይ ስለዚህ ይሄ ነገር የአሜሪካ መንግስት ብቻ አይደለም የካናዳ መንግስት የ
የዩናይትድ ኔሽን ኦፊሶች ከሚድል ኢስት አንስተህ ላቲን አሜሪካ ዩማን ነው ኤዥያ ውስጥ ያለው ሳይቀሩ ብዙ የተናገሩበት ነው። የማድምጽ ነው እዚህ ላይ የጠፋው የኢትዮጵያ መንግስት። የማድምጽ ነው እዚህ ላይ በጣም ጎልቶ መሰማት የነበረበት የኢትዮጵያ መንግስት። ያ ትንሽ ቅርም ያሰኝ ነገር ነው። እንዶ ዶክተር ናስ አሁን ይሄ ቢገኝ ጠቅላይ ሚኒስትሩ ድጋፍ ቢገኝ እንደ ሰማሁት ቆነ ምናልባት እርሱም ለስተካከሉት ይችላል። ይሄ ወደ መጨረሻው ምራፍ እየተጠጋ ነው። እርሱ ጉዳት የደረሰበትን ካሳም ጭምር የሚያገኙበትን ምናልባት ውጤቱም ተቃርቧል። እንደው የኢትዮጵያ መንግስት ድጋፍ ቢመጣበት የበለጠ ይፈጥናል የሚል ነው። እንደዛ ነው ያለው ሁኔታው። አሁን ሁኔታው ያለው እዛ ላይ ነው። ባንኩ ከፕሬዝዳንቱ ኦፊስ ነው ይሄ ነገር ይፈታል። ስሙን ያጠፋ ነው ዩኒቲ ውሸት የሆኑ ነገሮቹን ባንክ ዌብሳይት ማህደር ገጽ ላይ ያሉትን እናወጣለን የሚል በጽሁፍ አለን እጃችን ላይ አለ። ጄሲ ጃክሰን ሬቨረን ጄሲ ጃክሰን አሁን በቅርብ የዛሬ 2 ወር 3 ወር ላይ ያወጣው አርቲክል አለ ፐብሊሽ ያስደረገው። እነዚህ ሁሉ በግልጽ አስቀምጧቸዋል። ሌሎችም ከሱ በኋላ በግልጽ ያስቀምጧቸው አሉ። ባለፈው እንኳን 5 ወር እንኳን ወደ 6-7 አርቲክሎች በኔ ኬዝ ላይ ወጥተዋል። አሜሪካንም ውጭ ማለት ነው። እና ባንኩ አሁን እያደረገ ያለው ምንድን ነው? ዝም እያሉ እያዘገዩ ነው። በተለይ አሁን አሜሪካ ውስጥ ባለው ምስቅልቅል የተነሳ ከዋይት ሀውስ ግፊቱ አይጫነንም በሚል ጊዜ እየወሰዱ ነው። እኔ ደግሞ በአሁኑ ጊዜ ኢትዮጵያ ለመመለስ በጣም ፈልጋለሁኝ። እና የኢትዮጵያ መንግስት አሁን ቢገባበት ለውጥ የሚያመጣው ምንድን ነው? የአሜሪካ መንግስት የተለየ ኃላፊነት ይኖርበታል። አሁን ግንኙነቱ የሀገር እና የሀገር ነው የሚሆነው። ምክንያቱም አንድ አሜሪካዊ አሁን ኢትዮጵያ ውስጥ ካለ በግፍ ቢታሰር ወይንም ግፍ ቢደረግበት መጀመሪያ አምባሳደሩ ይሞክራል። ለአምባሳደሩ የኢትዮጵያ መንግስት መልስ ካልሰጠ የስቴት ዲፓርትመንቱ ሴክሬታሪ ኦፍ ስቴት የሚባለው ማለት ነው፣ የውጭ ጉዳይ ሚኒስትር የምንለው ማለት ነው፣ እሱ ለውጭ ጉዳይ ሚኒስትሩ ይልካል ይሄ ነገር ይፈታ ብሎ። እሱ ካልፈታ ፕሬዚዳንቱ የአሜሪካን ፕሬዚዳንት ስልክ አንስተው ዜጋችንን አስራቸዋል ካለ ህግ። አሁን በቅርብ አንድ ራፐር ስዊድን ነው ወር ስዊዘርላንድ ታስሮ ነበረ እና ፕሬዚዳንት ትራምፕ ነው ስልክ አንስተው ለፕራይም ሚኒስተር ለዛ ይደወሉት ዘግና ዜጋችንን አስራቸዋል ፍቱ። እንግዲህ ያ ሰውዬ ከሰው ጋር ተደባድቦ ቦዲጋርዶቹ ሰው ጎድተው ነው የታሰረው። እንደዛም እንኳን ሆኖ አገሮች ለዜጋቸው ያን ያህል ነው እንትን የሚሉትና ለምንድን ነው የኢትዮጵያ መንግስት ለኔ ከዛም ደሞ ከመጀመሪያውንም ባይገቡበት ሳም ዲግሪ ይሻል ነበረ ግን የኢትዮጵያ መንግስት ገብቶበታል እዚህ ስራ ላይ። በውጭ ጉዳይ ሚኒስተር ደረጃ ለውጭ ጉዳይ ሚኒስተር ደረጃ ተቀባብለውታል። የአሜሪካ መንግስት ማን የወርልድ ባንክ ለዛ ደብዳቤ ትኩረት አልሰጠው፣ ምክንያቱም ከሄድ ኦፍ ዘ ስቴት አልመጣም። ለምንድን ነው ፕራይም ሚኒስተር አብይ ለሼክ አላሙዲ እሳቸው ያን ያህል ንግግር አድርገው እዚህ ቦት እዚህ ኬዝ ላይ ለምንድን ነው ያልተደረገው? ይሄ በሁለት እኩል ዜጎች መካከል ማለት ነው። በሀብት አይደለም፣ በትምህርት አይደለም፣ በምን አይደለም፣ ሁለት ዜጎች በዜግነት ደረጃ እኩል ናቸው። እና ያ ልዩነት መፈጠሩ ልገልጾም የምችለው አይደለም፣ ትንሽም የሚያበሳጭ ነገር ነው። ግን የኢትዮጵያን ፓስፖርቴን ደግሞ እስካሁን ድረስ አላሰወረወረኝም። እንደ በዚህ አጋጣሚ ይህንን መልእክት ይህንን ፕሮግራም ይከታተላሉ ብለን ተስፋ እናድርግና ለጠቅላይ ሚኒስትሩም ሆነ እሳቸው ጋር መልእክቱን ለሚያደርሱ ሰዎች ምን ይላሉ? አንደኛ እንደ ኢትዮጵያዊነቴ የኢትዮጵያዊነት መብት አለኝ ብዬ ገምታለሁ፣ እንዳለኝም አምናለሁ። ለፕራይም ሚኒስተሩ የምለው መልእክት አይዘር ወይ በቀጥታ ወይንም ደግሞ በእሳቸው ከእሳቸው ስር ላሉ ረዳቶቻቸው ምንድን ነው ለሼክ አላሙዲ የተሰጠው የዜግነት ፕሮቴክሽን ለኔ መሰጠት አለበት። በውጭ ጉዳይ ሚኒስተር ለውጭ ጉዳይ ሚኒስተር ጉዳዩ ካልተቻለ ኃላፊነቱ በቀጥታ አውቶማቲካሊ ወደ ፕራይም ሚኒስተሩ ጋር መድረስ አለበት። ያ ደግሞ በየትም በአለም ውስጥ የሚደረግ ስራ ነው። ስለዚህ ያንን እንዲያደርጉ ነው የምጠይቀው። ምክንያቱም እንደ አንድ ኢትዮጵያዊ አገሬ መመለስ ፈልጋለሁ።
በፊትም ጀምሮ ዘግነት ያልቀየርኩት at some point አገሬ እንደመመለስና ምንድነው ኮንትሪቢዩት ላረጋው ምንድነው አስተዋጽኦ ላቀርብም ይችላል የሚል እምነት ስላለኝ በዛ ምክንያት ነው እንግዲህ ይሄንን መልእክት ማስተላለፍ የምፈልገው በጣም ማመሰግናለሁ እንግዲህ እኛም ይሄን ጉዳይ በተመለከተ ወደ ጠቅላይ ሚኒስትሩ ጽፈት ቤት ደውለን ምክንያቱን እንጠይቃቸዋለን ያለውን ሁኔታ በሚቀጥለው ፕሮግራም ይሄንን ካስተላለፍን በኋላ እነሱንም ለማግኘት እንሞክራለን በዚያ ከተማ ቃል እንገባለን እንግዲህ ጠቅላይ ሚኒስትሩን መልስ ለማግኘት የምንችልውን ጥረት የምናደርግ ይሆናል ምክንያቱም ትልቅ ቦታ ላይ ያሳለፉት በአለም ባንክ ኢትዮጵያ ከፍተኛ ቦታ ከደረሰችም በርሶ በኩል ተወክላ እንደነበረ እንደው በዚያ ከተማ መግለጽ የሚቻል ይመስለኛልና ትልቅ ቦታ ነበሩ ወደፊትም ለሀገሩ ብዙ እንደሚሰሩ ተስፋ እናደርጋለን በዚያ ከተማ እንደው በግልም ስናወራ ይገለጹልኛል በኢትዮጵያ ፖለቲካ ውስጥ እንደሚሳተፉ በኢትዮጵያ በኢኮኖሚ ጉዳይ ላይ በአጠቃላይ ኢትዮጵያ ወደፊት ምን ልትሆን ትችላለች በሚለው ላይ በራእይ ብዙ ነገር እንደሚያስቡ በግል አጫውተውኛል ምናልባት አድማጮች ተመልካቾች ቢጋሩት ጥሩ ይመስለኛል የኢትዮጵያ ፖለቲካ እንደውም ወንድ በስቶበታል ወንድ ወንድ ይሸታል የሚል ነገርም አንስቷልና በ2025 በ2000 በኢትዮጵያ አቆጣጠር ነው እንደነዚህ በረጅም ጊዜ ኢትዮጵያ እዚህ ቦታ ልትደርስ ትችላለች መስራት አለብን መግባት አለብን የሚል ወንኔን የሚያነቃቃ ነገር በግልም ሲናገሩ ስለሰማው ያንን ተመልካቾች ቢያገኙ ጥሩ ነው ሰሞኑን ደግሞ ሞራን ተሰብስበው ኢትዮጵያ በ2032 የሚል ራእይ ነድፈው እየተወያዩበት ነው ጥሩ ጅምር ነው ስለ ወቅታዊና ዕለታዊ ክስተቶች ብቻ ከመውራት ኢትዮጵያን በረጅም ጊዜ በራእይ መመልከትም ጥሩ ነገር ነውና የወደፊት ተሳትፎ ከዚህ አንጻር ስለ ኢትዮጵያ ምን ይመኛል በሚለውንም ባጭሩ ቢነግሩ ነው ኦኬ እንግዲህ የኔ ምኞትና ፍላጎት በሁለት መስመር ላቀርብ ፈልጋለሁኝ ባጫጭር አርጋለሁኝ በመጀመሪያ ደረጃ የዚህ የኢኮኖሚክ አድቫይዘሪ ካውንስል ወይንም የኢኮኖሚ አማካሪ ለፕራይም ሚኒስተሩ ብለን ያቀረብነው ነገር ሰፋ ያለ ፕሮፖዛል ነው በደንብ ብዙ የታሰበበት በደንብ የተጻፈ ነው ያ መነሻችን ምንድን ነበር ብዙ ጊዜ ብዙ አፍሪካ ሀገር ውስጥ ያለው ችግር ምንድነው የኢኮኖሚ ፖሊሲ በሚባልበት ጊዜ የአምስት አመት ፖሊሲ ይባልና ይወጣል ግን ፎከሱ ያለው ትኩረቱ ያለው ስርዓቱን እንዴት ነው የምንቀንሰው የኑሮ ውድነት እየናረ ነው እሱን እንዴት ነው ዝቅ የምናደርገው በንደዛ የዴይ ቱ ዴይ ወይንም ደግሞ እለታዊ የሆነ የፖለቲካ ችግሩን እንዴት እንፍታ የሚል ላይ ነው ፎከስ ያለው ከዛው የወጣ እንደሆነ ደግሞ የሚቀጥለው አምስት አመት ፕላን የሚባል ነገር አለ አንዳንዴም ደግሞ እስከ 10 አመትም ፕላን የሚባል ነገር አለ የኛ መነሻችን ምንድን ነበር የለም በዛ ደረጃ የሚሄዱ ሀገሮች አያድጉም የኤዥያን ሀገሮችን ለየት ያደረጋቸው አንዳንዴም ደግሞ የላቲን አሜሪካን ሀገሮችን ለየት ያደረጋቸው ከዛ ለየት ባለ መስኩ ነው የሞከሩት የኛ ፕላን ምን ነበር በ2050 አለ ከ30 አመት በኋላ ኢትዮጵያ የት መድረስ አለባት? የሚል ጥያቄ እናንሳ። ምንድነው ህልማችን ለኢትዮጵያ ለዛሬ 30 አመት? 2050 ላይ ምንድነው ህልማችን? ምንድነው የረጅሙ ፕላናችን? ቪዥናችን የሚለውን እናንሳና ኢትዮጵያ የኢንዱስትሪያል የሆነች ሀገር እንድትሆን ነው የምንፈልገው? ወይንስ ኢትዮጵያ የቴክኖሎጂ ሀገር እንድትሆን ነው የምንፈልገው? የሚለውን እናንሳና እዛ ላይ and vision formulate ካደረግን በኋላ እዛ ለመدرس የሚያስፈልጉ ዋና ዋና መሰረታዊ ነገሮች ትምህርት ቤቶች ዩኒቨርሲቲዎች ምን አይነት መስክ ላይ መሳተፍ አለባቸው ወደዛ ሊወስዱን የሚችሉት ዋና መሰረታዊ የሆኑ አንኳር የሆኑ የኢኮኖሚ ፖሊሲዎች ለዛ የሚያስማሙ የሚያዘጋጁን ምንድናቸው የሚል የረጅም ፕላን እናውጣና ያን ካወጣን በኋላ እንዴት አድርገን ከቀን ቱ ይሄ ዴይ ቱ ዴይ የምንለው የኢኮኖሚክ ፖሊሲ ጋራ ልናዛምደው የምንችልበት መንገድ እንፍጠር የሚል ነው መነሻችን እሱ ነበር ለዛም ያደረግነው ምንድነው ወደ 80 የሚሆኑ በአለም ውስጥ ያሉ በጣም የታወቁ ኢኮኖሚስቶች ትልልቅ ዩኒቨርሲቲዎች ውስጥ የሚያስተምሩ ሃርቫርድ ዩኒቨርሲቲ ብቻ 3 ፕሮፌሰሮች ነበር ያገኘ ነው ኢትዮጵያኖች ወር ኢትዮጵያን አሜሪካን ሊሆን ይችላል ኦክስማን ነው ስታንፎርድ ዩኒቨርሲቲ ዩኒቨርሲቲ ኦፍ ቨርጂኒያ ትልቅ የሚባሉ ዩኒቨርሲቲዎች ውስጥ ብዙ ኢትዮጵያውያን አስተማሪዎች ምሁራኖች አሉ በኢኮኖሚክ በጣም ብዙ የሚጽፉ አንዳንዶቹ የውጭ ሀገር ሄደው ንግግር ለማድረግ ብቻ ብዙ ገንዘብ የሚከፈላቸው ናቸው ያን ያህል እውቀት ያላቸው ኢትዮጵያኖች አሉ እነሱን አሰባስበን
ከፋፈልናቸው በአግሪካልቸር ላይ በግብርና ላይ በኢንዱስትሪ ላይ በሄ ፖሊሲ በማውጣት ደረጃ ላይ ማክሮ ኢኮኖሚክ በሚባለው ላይ በፊልድ በፊልዳቸው አዘጋጅተን ሁሉም በየፊልዱ ትኩረት ሰጥቶ ከዛ ያንን ቪዥኑን እንዴት እናደርጋለን እንዴት እንደርሳለን የሚለውን አውጥቶ አንድ ትልቅ እንደ ማስተር ፕላን ለፕራይም ሚኒስተሩ ለማቅረብ ነበር። ያ አሁንም እስካሁን ድረስ መልስ አልተሰጠንም። በጣም ይገርመኝ ነገር ነው። ምክንያቱም ፕራይም ሚኒስተሩ ሁሉ ግዜ ዳያስፖራ ይላሉ። ከሳቸው በታች ያሉት ያንን የሚጋራቸው አይመስለኝም። የሚጋራቸውም ከሆነ ደግሞ በተግባር ያሳዩት አይደለም። ምክንያቱም ይሄንን ካዘጋጀን አንድ አመት አለፈን። ለኛ ደግሞ አንድ ክሊር ያደረግነው ነገር ምንድን ነበር? እኔና ይሄ ከኔ ጋር አብረን ይሄን ነገር ነደፍን ያልኩህ ፕሮፌሰር ለማ ከዚህ ላይኛ ምንም ገንዘብ አንፈልግም። ለሁለት አመት የሚሰራ ነው። እኛ ገንዘብ አንፈልግም። እኛ ምርዳት ብቻ ነው የምንፈልገው። ስለዚህ የመንግስትም ስራ የመንግስትም ስልጣንም አንፈልግም። ለዛ ነው ኢንዲፔንደንት ሆነን ለብቻችን እናቀርባለን ያልንበት ምክንያት ይሄ ነው። አንደኛው ትልቁ እንግዲህ አገር ቤት መመለስ የሚያስመኘኝ ምናልባት እዚህ ሆነን ከምንገፋ እዛ ሆነን ብንገፋው ይሄ ነገር ሊሳካ ይችላል የሚል ትንሽ ምኞት አለ። ትንሽ ያ ምኞት እየፈዘዘ ቢመጣም ቅሉ። ሁለተኛው ነገር አሁን በቅርብ የተጀመረ ነገር ነው። በኮኪ ነው የተጀመረው ማለት እንችላለን። በኮኪ አበሰሎም ስጽፍ አንድ ነገር ያየሁት ነገር ምንድን ነው? ቄሮ የሚባለውን ነገር በ2016 ላይ ስትመለከተው ይወጡ ሰልፍ ሲወጡ ምንድን ነበር? እጃቸው እንደዚህ አድርገው ሃንድ ከርቺፍ ማህረብ ነጭ ማህረብ ይዘው የሰላም ሙቭመንት ነበር። የሰላም ትግል ነበራቸው። የዛን ጊዜ ብዙ ሴቶች ይታዩ ነበር። ብዙ በቁጥርም ባይበዙ ግን በቂ እንደዚህ ላይን መታያቸው ብዙ ሴቶች አብረው እዛ ሰልፍ ላይ ይወጡ ነበር። ቄሮ ሰልፍ ላይ አሁን ቄሮ የምታዩት ስለ ምንድነው? ዱላ እና ገጀራ ያዘ ወንድ ነው የምታዩት። ሴቶቹ ሪትሪት አርገዋል፣ ወጥተዋል። ፖለቲካውን እንዳለ ለቀውታል። የደም ስፖርት ከሆነ በኋላ ፖለቲካው ሴቶቹ ወጥተዋል። አሁን የአገሪቷ የፖለቲካ ሳይኮሎጂ ቫዮለንት ይሆነ መጥቷል። ለዛ ነው ይሄ ግድያ አደገኛ ይሆነ የመጣው። እና በአለም ውስጥ ብዙ ጥናቶች አሉ። እነዛ ጥናቶች ምንድነው የሚሉት? ሴቶች የሚገቡበት ፖለቲካ ጋብ ይላል። ምክንያቱም ሴቶች ይሰክናሉ። አዎ ይሰክናል። ይሄ የወንድ አሳይሃለሁ አይነት የወንኔ ፖለቲካ በተለይ በኢትዮጵያ አይነት ነው። ባህላችን ትንሽ ጠንከር ያለ ባህል ነው። እና ይሄ ወንድነት ማሳየት ባህል ያለበት ሀገር ነው። ኢንትሬንችድ የሆነ ባህል አለን። ጥሩም መልካለው ግን ደሞ አንድ አንድ ጊዜ በኋላ ፖለቲካ ውስጥ እሱን ያንን ባህል በመጣበት ጊዜ አሁን ምን አያቸው አይነ ነገሮች ነው ምናየው። ለዛ መፍትሄ የሚሆነው ሴቶች የሚገቡበት መንገድ መፈለግ አለበት። እነዚህ ሸሽቶ የወጡ ሴቶች መመለስ አለባቸው ፖለቲካ ውስጥ በሚል ትንሽ ወረወርኩኝ ማለት ነው በኮኪስም። እና ባንድ ወር ጊዜ ውስጥ አሁን አንድ ኮሚቴ ተቋቁሟል ለኢትዮጵያ ውስጥ በሴቶች። እኔ የስትራቴጂክ አድቫይዘር ነኝ እንጂ ውሳኔ ሰጪ አይደለሁም። እዛ ነገር ላይ ግን እንዴት መካሄድ እንደሚችል ምናምን ነው በከልምድም ከመናምንም። እና እነዚህ አሁን ያልኩህ ሴቶች ለሚቀጥለው ምርጫ ላይ እንዴት አድርገን ነው ብዙ ሴቶች እንዲገቡ ለውድድር እናደርገው? እንዴት ሳርገን ነው ብዙ ሴቶች ወደ ምርጫ እንዲመጡ እናደርገው? ምርጫ ብዙ ሴት ከመጣ ብዙ ሴት ደግሞ ለምርጫ ከገባ ብዙ ሴቶች ፓርላማ ውስጥ ይገባሉ። እና የሴቶች ቁጥርና የሴቶች ፓርቲሲፔሽን የበዛ በሚመጣበት ጊዜ ፖለቲካውም ረገብ ይላል ከሚል እንዲሁም አንዱ ራሳችንን እናስተዋውቀልበታለን ብሎ ገና በሐሳብ ደረጃ ያለ ነው። 1 ሚሊዮን ወመን ማርች የሚል አዲስ አበባ ውስጥ ማዘጋጀት እየታሰበ ነው። ይሄ ግሩፕ በጣም እንትን ያደረገኝ የሚያደርግህ ነገር ምንድን ነው? ፖለቲካ ውስጥ አይገባም። ሴት እስከሆነች ድረስ ያቺ ካንዲዴት ለኦፊስ የምትወዳደረው የጀዋር ደጋፊ ትሁን፣ የእስክንድር ደጋፊ ትሁን፣ የፕራይም ሚኒስተር ደጋፊ ትሁን ምርጫ አያደርግም። እዛ ውስጥ አይገባም። ዋናው ሴቶች እንዴት ፖለቲካ ውስጥ ይግቡ የሚል ነው። ስለዚህ ፖለቲካሊ ኢምፓርሻል ናቸው ማለት ነው። በፖሊሲም ደረጃ አይገቡም። ፖሊሲ ደረጃም ይሄ ፖሊሲ ጥሩ ነው ስለዚህ ያንን ፖሊሲ የሚደግፉትን እንደግፋለንም አይሉም።
ማድረግ የሚፈልገው ምንድነው አንድ ፕላትፎርም ሰርተው ሴቶች ወደ ምርጫ እንዲገቡ ተመርጠው ደግሞ you know ከገቡበት ድረስ የሴቶች መኖር ፖለቲካውን ተከን ያደርጋዋል ከሚል የተነሳ በጣም ባጭር ጊዜ ውስጥ ብዙ አንዳንድ ንቅናቄዎች እያደረጉ ነውና በሚቀጥለው 2 ሳምንት ውስጥ ራሳቸውን ያስተዋውቃሉ ዌብሳይታቸውን ይበትናሉ ምናልባት በጣም ዳይናማይት የሆኑ ሴቶች ናቸው ሎየሮች ናቸው ዳኞች ናቸው በቢዝነስ ውስጥ የተሰማሩ አሉ እና በጣም ይገርመው ደግሞ ሌሎችንም ያክፋሉ ለምሳሌ አሁን ባለው የኢትዮጵያ ሁኔታ እንዴ ከተማው አካባቢ ወይም ደግሞ እንደዚህ በተማሩት አካባቢ ብቻ ነው ወይስ ታች ገጠር ድረስ ያሉት ነው እንግዲህ የጊዜ ጥረት ጋራ ሆኖ አሁን አንዱ ለምሳሌ ፕላን የምትለው ምንድነው በየዩኒቨርሲቲው የሴቶች ቻፕተር መክፈት ይፈልጋሉ ምክንያቱም አሁን ዩኒቨርሲቲዎች የዚህ የፖለቲካ ማክረሪያ መፈልፈያ ሆነዋል እና ሴቶች እዛም ውስጥ እንዲገቡና በየዩኒቨርሲቲው የዚህ የሴቶቹን አሁን የነዚህን ግሩፕ የሚደግፍ ካለ ለካንዲዴቶችን በሚቀርቡበት ጊዜ ድጋፍ ይሰጣሉ ማለት ነው አክቲቪስቶች ይሆናሉ ማለት ነው ስለዚህ ጠቅላላ ዓለም ማን ነው አገሪቷን በሞላ በሚመለከት ነው ሁሉም ሪጅን ውስጥ ፓርቲሲፔት ለማድረግ ነውና በጣም የሚገርም ነገር ምንድነው በጣም ብዙ ሴቶች ከያለበት ቦታ ከኔዘርላንድ እዚህ ከአሜሪካ ከካናዳ ከተለያየ ቦታ ላይ በመንደን ነው ለረዳችሁ ምን ፈልገው መቼ ነው ገንዘብ መሰብሰብ የምትጀምሩት የሚተረጎም ነገር እኛ እንረዳችኋለን ፌስቡካችሁን እኛ እናዘጋጅላችኋለን የሚል ነውና ያ ሴቶችን ወደ ፖለቲካ ማግባት ትልቅ ኢምፓክት ይኖረዋል የሚል እምነት አለኝና እንግዲህ ሁለት ነገር እንደው መመኛው ቢሆን ምንድነው አሁንም ኢትዮጵያ በመመለስ ባሁኑ ጊዜ በተለይ በጣም እየቸኮልኩበት ነው ምክንያት አንደኛው በዚህ በኢኮኖሚ ክንትኑ ላይ በተለይ መንግፋት ፈልጋለሁኝ ሁለተኛ ደግሞ የዚህ የሴቶችን ንቅናቄ የሚለው አሁን ከሩቅ ነው በኢሜል ነው የምንነጋገረው እኔ እንዳልኩት የስትራቴጂክ አድቫይዘር ሆኜ ማማከር ነው ያው በኮኪስም ማለት ነው ግን እዛው በአካል ሄዶ በአካል ብሆን ብዙ ለውጥ ሊያመጣ የሚችል የግል አንድ ሰው የግለሰብ ኮንትሪቢሽን ይኖረኛል የሚል እነሱ ሁለት ነገሮች ላይ ነው በአሁኑ ጊዜ እየሰራ ያለሁት ዶክተር ዮናስ በእውነት በጣም ትልቅ ነገር ነው አሁን እየሰማው ያለሁት ኢትዮጵያ የፖለቲካ ሁኔታ እንደሚከታተሉትም መንግስትም ሰዓት በማጥፋት የለት የለት ጉዳዮች ላይ ነው እየተጠመደ ያለው ፖለቲካ ፓርቲዎችም እንደው ጊዜያዊ የፖለቲካ ድል ለመምታት ነው ቅድሚያ ትኩረት እየሰጡ ያሉት በተወሰነ ደረጃ ነው መንግስት አካባቢና አንዳንድ ኃላፊነት የሚሰማቸው ተፎካካሪ ፓርቲዎች ጋር ነው ኢትዮጵያ እንዴት ከዚህ ማጥፋት ወጣለች የሚል ነገን አሻግሮ መመልከት እንደው እንትኑ ያላቸው ስለዚህ እንዲህ አይነት አሁን እርሶ ይዘው የመጡት ነገን አሻግሮ ማየት የሚችል አካሄድ በጣም የሚደገፍና እንደውም ያሉትም ነገር በጣም ነው የመሰጠኝ በተለይ ወንዶ እንዲሸታል የፖለቲካው የጡንቻ መፈታተሽ ሆኗል ሴቶች ቢገቡበት ሰከን ሊል ይችላል እውነት ነው የኢትዮጵያ ፖለቲካ ከባሉም ጋር ተያይዞ ይንፈታተሽ የጉልበተኞች ይዋጣልን አይነት እንትን እንዳለ እንረዳለንና እንዲህ አይነቱ ነገር ተጠናክሮ መጣ ሴቶች በብዛት ቢገቡበት እንዳሉትም ባላችንንም የሚጠብቁ ሴቶች ናቸው የሚያሰክኑትም ሴቶች ናቸውና በዚህ ላይ እኛም መድረክ ሰጥተናቸው በሰፊው ፕሮግራማቸው እንዲያስተዋውቁ ራያቸውን እንዲያንጸባርቁ የምናደርግ እንደሚሆን ነው የሚታየው ለማለት ተስፋለኝ በርግጥ አሁን በሁለት ሳምንት ጊዜ ውስጥ ፕሮግራማቸውን ለህዝብ ያስተዋውቃሉ የኢትዮጵያኖች ሴቶች ናቸው በመላ በጣም የሚገርሙ ልጆች ናቸው በጣም ኮሚቴድ የሆኑ ልጆች ናቸው ባንድ ወር ውስጥ ያደረጉት እንቅስቃሴ በጣም ሪሊ የሚገርም ነው እና አንዱ ፕላናቸው ምንድነው ለክ ሎንች እንዳደረጉት ለህዝብ እንዳስተዋውቁት ብዙ ሚዲያ ላይ ወጥተው ፕላናቸውን አላማቸውን ህልማቸውን ኢትዮጵያን የማዳን ስማቸው በአማርኛ ትምራ ነው በእንግሊዝኛ she leads ነው ያው ለራሳቸው ያወጡት ስም እና ያ ምንድነው ኢትዮጵያ ውስጥ ሰላም ሊገባ የሚችለው ሴቶች መነሳት አለባቸው መከተል ብቻ ሳይሆን መምራት አለባቸው የሰላሙን ነገር የሚል ነውና በጣም ስትራይኪንግ ነው በጣም በተለየ አሁን ባለው ሁኔታ maybe አንተ ገና ወጣት ነህ
1970s ኢትዮጵያ ስቱደንት ሙቭመንት ግዜ በጣም ብዙ ሴቶች ነበሩ ካመራሩ ጀምሮ ሰልፍ ህፃን ሆነን ትንንሽ ልጆች ሆነን በመንወጣበት ግዜ የወንዱና የሴቱ ቁጥር የሴቱ ቁጥር በደንብ ብዙ ነበር እንደወንዱም ሜቢ ላይሆን ይችላል ግን በጣም ብዙ ነበር እና በ1970 ዓመተ ምህረት ከ40 ዓመት በኋላ ሜቢ ከ40 5 ዓመት በኋላ እንግዲህ ከግማሽ ክፍለ ዘመን በኋላ በኋላ ክፍለ ዘመን በኋላ አሁን ያለውን የኢትዮጵያን ፖለቲካ በመተመለከተበት ጊዜ ወደ ኋላ ይሆን የሄደን ነው የሚመስለው አብን ራሱን ሲያስተዋውቅ አንድ የለጠፉት ስዕል አለ አንድ 400-500 ሰው አለበት አንድ አዳራሽ ውስጥ ነው እና ከአዳራሹ ከላይም ላይ ሁለተኛ ፎቅም ላይ ዙሪያውን አሉ አንድ ሴት ማየት አልቻልኩኝ ምናልባት በትንንሽ ስለሆኑ ሊሆን ይችላል ግን ወንድ ታያለህ እና ሴቶች አሁን ከኢኮኖሚ ከፖለቲካ ውስጥ እየተገለሉ ነው ያሉት በተለይ በጣም ቫዮለንት የሆነ ሲመጣ ፖለቲካው ሴቶች ብቻ ሳይሆኑ ወንዱ እንኳን እንደዚህ ቫዮለንት ያልሆነ ወንድ ወደ ኋላ እየቀረ ነው ቄሮኮ እንደዚህ አሁን ያነሰ እየመጣ ያለው ምንድነው ይሄ ለሰላምና ለንትም ብሎ ተነስተው የነበረው ቄሮ ወደ ኋላ መሸሽ ጀመረ ማፈክፈክ ጀመረና ይሄ ኃይለኛው አግሬሲቭ ከተፈጥሮ ጭካኔ ያለው ነው ወደ ፊት እየወጣ ያለው ለዛ ነው ሰው ዘግዘቀው ሲሰቀል መታየው ለዛ ነው ሰው በድንጋይ ተቀጠቀጠ መታየው ምክንያቱም እዛ ቦታ ላይ በመደርስበት ጊዜ ወንዱ ራሱ ለእንደዛ አይነት ጭካኝ የሌለው ራሱን ፊልተር አውት ያደርጋል ራሱን ያወጣል ስለዚህ ፖለቲካው የሚሆነው ምንድነው የብለድ ስፖርት ወይንም ደግሞ የደም ፉክክቻ አይነት ይሆነ ይመጣል ያ ፖለቲካል ሳይኮሎጂ ኢትዮጵያን ፖለቲካ ሁን ይወረሮ መጥቷል አሁን ትንሽ ለውጥ ያያየን ነው በዚህ በተደረገው ሁኔታዎች ግን አሁንም ኢትዮጵያ ከዛ ችግርና ከዛ ዴንጀር ውስጥ አልወጣንም ያለ ነው እና ሴቶችን ወደዛ ውስጥ መልሶ የመክተት ሐላፊነት ትልቅ ካምፔን መሆን አለበት መንግስትም እዚህ ነገር ላይ መርዳት ያለበት ይመስለኛል መርዳት ያለበትም ይመስለኝ ምንድነው አፖለቲካል ናቸው ፖለቲካ ውስጥ አይገቡም እነዚህ ልጆች እንዳልኩት በዘር ፖለቲካ የሚያከረውንም ኢትዮጵያ አንድነች በዛ አንደራደርም የሚለውንና በዘር ፖለቲካ እናምናለን አንደራደርም ለሚለው እኩል ነው መድረኩን የሚሰጡት ሴቶች ይግቡበት የፖሊሲ ፕሬፈረንስ የለንም እኛ መድረኩን ማዘጋጀት ነው ግን ብዙ ሴቶች ሲመጡ በጣም ብዙ ጥናቶች አሉ በትልልቅ ኢንተርናሽናል ኦርጋናይዜሽኖች የተጠኑ ሴቶች ያሉበት የፖለቲካ ሁኔታ ጋብ ያለ ነው ምክንያቱም ብዙ ጊዜ መነጋገር ይወዳሉ አንድ በቅርብ እዚህ ሀገር የተጠና ጥናት ራሱ የዩኤስ ፓርላማ ኮንግረስን ሲያጠኑት ብዙ ጊዜ በዴሞክራትና በሪፐብሊካኑ መሐከል እንደዚህ መራራቅ እና አክራሪነት ሲመጣ የሚያገናኙት ትሬዶቹ ሴቶቹ ናቸው እና ሴቶች በሚኖሩበት ጊዜ ወንዶቹ ራሳቸው ባህሪያቸውን ይቀይራሉ ማላቹ ሴቶች ሲገቡ አዎ እነዚህ ብዙ ጥናቶች አሉ በብዙ ሀገር ላይ የተደረጉ ስለዚህ ያንን ይዘን እንዴት አድርገን ነው ብዙ ሴቶች ማስገባት የምንችለው አሁን በዚህ በኢንተርኔት ዘመን ኢንፎርሜሽን በቀላሉ በሚፈስበት ጊዜ ብዙ ሴቶች ትምህርት ላይ ባሉበት ጊዜ ድሮ ሊወስድ የሚችለውን ያህል ጊዜ መውሰድ የለበትም አሁን አንዱ ለምሳሌ ምነግርህ 2016 ፕሬዚዳንት ትራምፕ ካሸነፉ በኋላ ሴቶቹ በጣም ተናደዱ። ከ2016 እስከ 2018 ድረስ የሴቶች ድርጅት አቋቁመው በጣም ብዙ ሴቶች መለመሉ። 117 ሴቶች ናቸው ፓርላማና የጋቨርነርሺፕ ምናምን ውስጥ ያሸነፉት። ያ የሆነው በአክሲደንት አይደለም። ሴቶች ተሰብስበው የሴት ካንዲዴት እናውጣ የሴቱን መራጭ በሰፊው ሞቢላይዝ እናደርግ በማለታቸው ነው። ያንን ነው እንግዲህ አሁን ኢትዮጵያ ውስጥ ልናደርግ እየሞከርን ያለው ወይንም ሴቶች ሊያደርጉ እየሞከሩ ያሉት። ዶክተር ዮናስ እንግዲህ በጣም ብዙ ጠቃሚ ነገሮችን ተመልካቾቻችን እያገኙ እንዳለ ተስፋ አደርጋለሁ።
سيتوش لي بيجا مسراتون دارو تمبرد جم جزي وديت لي أمتى يشيلان جناون بيتوبيا بوليتيكاوس دو أستو كوي مفتي مياس فلقة جو قدا وتشالو هاجر يديال لي تبتن عفاف النر الدوا لنا ود أختو ليس ود أدون بتدي هي ويقول بيت زمن وقت يعني نسوا حساب يعني نسوا كذلك يمان النت بوليتيكان تكللو يتوبيا لندينت كوسوس تيميكت ود أتو تولد دم يمتانو እንግዲህ የኋላውን አይቶ ወደፊት የሚመጣው ትውልድ ያንን መንገድ ነው የተከተለውና እዛ ላይስ መስራት አያስፈልግም ወጣቱ ላይ እንደው አንድ ኮንትሮቨርሻል የሆነች ጽሁፍ ጽፌ ነበር የዛሬ ሁለት ወር ወይንም አንድ ወር ተኩል ይመስለኛል ይሄ ነገር እንት እንዳለ ታይትሉ ምን ነበር የሚለው ርዕሱ የዛሬ 50 አመት የኢትዮጵያ ኢትዮጵያውያኖች ጃዋር መሐመድን የሚያመሰግኑበት ጊዜ አለ ያም የሚሆንበት ምክንያት ምንድነው የዘረኝነትን መጥፎ ባህሪውን አጋለጠ እስካሁን ድረስ የኦሮሞ የነጻውጪን ሁኔታ ስትመለከት ላለፈው 50 አመት አንድ መልካል ነበረው የኦሮሞ ነጻውጪ ኦነግ ራሱን በራሱ መስመር ላይ የራሱን ያራምድ ነበር ገነጥላለሁ ብሎ ሌሎች የኦሮሞ ድርጅቶች እኛ ኦሮሞነታችንን ይከበርልን ባህላችን ይከበር ቋንቋችን ይከበር ግን በኢትዮጵያዊነታችን አንደራደርም ይላሉ እነሱም በራሳቸው መስመር በራሳቸው ለኔ ሄዱ ነበር እርስ በርስ ግን ወደ 10 15 የፖለቲካ ድርጅቶች ነበሩ እገሌ ነው የኦሮሞን ድርጅት የሚመራው የምትለው አንድ ወጥ መሪና አንድ ወጥ የፖለቲካ ባህሪ ግን አልነበረም ያ የዚህ የዘርን ፖለቲካ መጥፎነት እንዳታይ ከበር አርጎት ነበር አሁን ወደፊት ናና የጀዋርን ፖለቲካ ውስጥ መግባት ስትመለከት ጀዋር ያን ሁሉ ገፈፈና አንድ ባለ አንድ መሪ ኦሮሞ መሪ ሆኖ ወጣ ከስሩ ደግሞ ቄሮን ይዞ ተነሳ ስለዚህ ጀዋር መሪ ሆነ ቄሮ ሶል ሆነ ምንድነው በአማርኛ የኦሮሞ ነጻነት ምናምን መንፈሱ ወይንም ደግሞ ሐዋርያ መሪ ያደረገው መሪው ጀዋር ሆኖ ወጣ ከስሩ ያለው ደግሞ ማንነቱም ይንጸባረቀበት ደግሞ ቄሮ ሆኖ መጣ የቄሮ ባህሪ በፊት ከነበረበት የሰላም ቄሮ አሁን የምናየው ባለገጀራና ባለዱላው ቄሮ ሆነ ኦሮሞ ነጻ ኦሮሞ ብሔር የሚትለውን ስታይ አሁን መጀመሪያ ጭንቅላችሁ ውስጥ የሚመጣው ጀዋር መሐመድና ይሄ ገዳዩ ቄሮ ሆነ ያ ትልቅ ኢምፓክት ነበረው ያ ትልቁ ኢምፓክት ምንድነው ሌላውን ኢትዮጵያውያን ብቻ ማስነሳት ሳይሆን የኦሮሞን ሄ ሳይለንት ማጆሪቲ የምትለውን ቀሰቀሰው እንዴ ይሄ የኦሮሞ መገለጫ አይደለም አሁን ብዙ የተነሳው በዛ ምክንያት ነው ስለዚህ ያንን መጥፎ የዘረኝነት መልክ ወይንም ደግሞ የዘር የብሔርን መጥፎነት መልክ ስላጋለጠ ጀዋር ለውጥ እየመጣ ነው አሁን ያ ለውጥ የመጣው ምንድነው የኦሮሞ እነዚህ አባገዳ የምትላቸው ወይንም ያገር ሽማግሌ የምትላቸው እስካሁን ድረስ ዝም ብለው ወደ ኋላ ብለው የኛ ልጆች ናቸው ምንም ልናደርጋቸው አንችልም የሚለውን አቁመው መናገር ጀመሩ ሳይለንት ማጆሪቲው ድምጽ ማሰማት ጀመረ ለዛ ነው አሁን the last 2 weeks 3 ባለፈው ሁለት ወይንም 3 ሳምንት ስትመለከት ጀዋር ከኢንተርቪው እየዞረ እኔ መጥፎ አይደለሁም ቀሮ መጥፎ አይደለም ይያለ የፐብሊክ ሪሌሽንስ ዘመቻ የጀመረው ፊልዱ ላይ ኦሮሞ ውስጥ ራሱ ድጋፉ እየቀነሰ መጣ ያ ትልቅ ለውጥ ነው ስለዚህ ባጭሩ ጊዜ ይሄ ስራት የሆነው በዚህ በዘር ተመርዞ ያደገው ወጣት ምንም አርገ ልቀይረው አትችልም ልትቀይረው የምትችለው ባላንሱን ስትቀይር ነው ያ ባላንሱ ደግሞ የሚቀየረው ይሄ መሃል ሰፋሪ የሚባለው ግሬት ማጆሪቲው ዝም ብሎ ተቀምጦ የነበረው መናገር ሲጀምር ነው ስለዚህ እነዚህ ነገሮች ያያየና ያለ ነው በዛ ደረጃ ሪሊ በእኔ አመለካከት ከብዙ ጊዜ ከመጀመሪያ ጊዜ ጀምሮ ፕራይም ሚኒስተሩን እንደግፍ ነበር ያደረጓቸውን ፕሮግረሶች በመተመለከትበት ጊዜ ከላይኛ ከመናየው ጫጫታ ግድያ ፉክቻ ውጪ መሰረት ያዙ ነገሮች ለውጦች እየተደረጉ ነው ኢትዮጵያ ውስጥ እነዚህ መሰረት ያዙ ለውጦች ብዙ እየታዩ ነው አሁን
አሁን ያለንበት ጊዜ ይሄንን የዘር ፖለቲካ ያቀነቀኑ የነበሩ ሰዎች ሪትሪት ወደ ኋላ ያሉበት ነው። ወደ ኋላ ባይሉ ደግሞ ራሳቸውን ለመከላከል ያለምኛ እንደዚህ አይደለንም እንደዚህ አይነት መልካት ተስጡን አሁን ትልቁ ነገር አሁን ማን ነው አቶ በቀለ ገርባ ዶክተር በቀለ ገርባ አይ ዶንት ኖ ያሉት ምንድነው ይሄ ግድያ ኦሮሞ ውስጥ የተደረገው 86 ግድያ ሌሎቹ ናቸው ኢንስቲጌት ያደረጉት ያነሳሱት አሁን ሪትሪት ያደረጉ ነው ያሉትና እነዚህ ለውጦች እስካሉ ድረስ ባጭር ጊዜ ሊሆን የሚችለው እንደኔ መልካከት አሁን የሴቶቹ መምልህ ያጭር ጊዜ ነው ባጭር ጊዜ ውስጥ ብዙ ሊደረግ የሚችል ነገር አለ ሴቶችን ተበረታተው ወደ ምርጫ እንዲመጡ ሴቶች እንዲመረጡ ኢንካሬጅ ማድረግ ብዙ ትሬኒንግ መስጠት ምክንያቱም አሁን አሜሪካ ውስጥ የተደረገው ምንድነው እነዚህ ይሄንን ካምፔን ያደርጉ የነበሩት ሴቶች እየዞሩ እየመረጡ ሴቶችን አንቺ ለዚህ ከተማራና you know ተወዳደሪ ያንን ካደረጉ በኋላ ደግሞ ከስርክ መሰረታዊ የሆነ ድጋፍ ጽሁፎችን በማዘጋጀት የፖሊሲ ፕላን በማውጣት ለምርጫው ያን በማድረጋቸው ነው አሜሪካ ውስጥ በሁለት አመት ጊዜ ውስጥ ነው ይሄን ያለውጥ ያመጡት ሴቶቹ የ2018 የሴቶች አመት የተባለው ለዛ ነው በጣም ባጭር ጊዜ አሁንም ኢትዮጵያ ውስጥ ግዚያችን አጭርም ብትሆን ያቺ አጭር ጊዜ መጠቀም አለብን የሚል ነው እምነቴ ከዛው ውጪ ደግሞ ይሄ ካውንተር ባላንስ የሚያደርገው ወጣቱን ይሄ መሃል ሰፋሪው ብዙ እንዲወጣ ማድረግ ነው እኔ ከ20 አመት በኋላ እንደገና መጻፍ የጀመርኩት ወንም ከ በ2000 ነበር ያቆምኩት ከ18 አመት በኋላ መጻፍ የጀመርኩት ለፕራይም ሚኒስተር ለአዲሱ መንግስት አንድ ትልቅ ነገር ማድረግ ያለባችሁ የፐብሊክ ሪሌሽኑን ወይንም ፐብሊክ ሪሌሽን የህዝብ ግንኙነቱን እሱ ላይ ነው መስራት ያለባችሁ ከሁሉም የመጀመሪያ ፎከሳችሁ እሱ ላይ ነው መሆን ያለበት ምክንያቱም የዚህ ህብረ ማህደር ኢንተርኔት በሚኖርበት ጊዜ ሁሉ ሰው ተናጋሪ ነው የሚሆነው ያን መቆጣጠር ማትችሉት ስለሆነ ለተቆጣጠሩት የምትችሉት የራሳችሁ ናሬቲቭ ኖሯችሁ ራሳችሁ የምታቀርቡት ፖሊሲ እሱ ላይ በጣም ጥንክራችሁ መስራት አለባችሁ እዛ ላይ ካሸነፋችኋቸው በጣም ቀላል ነው የሚሆነው አገሪቷንም ለማስተዳደር ኦር አሁን ያየነው አይነት መመሰቃቀል አይመጣም ነበር ትልቅ አንድ ትልቅ ጥፋት የኢትዮጵያ መንግስት ሰሩ የምለው ማምነው ምንድነው በፐብሊክ ሪሌሽንስ ላይ በጣም ደካማ ነው የተደረገው ነገር ላንድ አመት ተኩል ለነ you know የጀዋር ኦኤምኤን ትልቁ ፐብሊክ ሪሌሽኑን ዲፋይን የሚያደርገው ዲቤቱን ፍሬም የሚያደርገው የሱን እንት ነበር ያየነው ኬኦስ ያየነው ችግር ሁሉ ያ ነው መነሻው ለኔ ትንሽ ግርም ይለኝ ነገር እንደ አንድ መንግስት አንሊሚትድ የሆነ ሪሶርስ አለው የኦኤምኤን በጎፈንድሚ እየተደረደረ የለመነ የሚያመጣ ድርጅት ነው በርግጥ አንዳንድ ሰዎች ከአንዳንድ ሀገሮች ምርዳታ ያገኛል ይላሉ ግን አንድ መንግስት ያንን ማሸነፍ መቻል ይኖርበታል ያ ትልቁ ችግር ምንድነው እንዲሁም የዛሬ አመት ተኩል ላይ June of 2018 ያልኩት ምን ነበር እኔ በነጻ ጊዜን ሰጣቸዋለሁ የዚህን የፐብሊክ ሪሌሽን ኢኮሲስተም ወይንም ደሞ እንዴት መዘጋጀት እንዳለበት ለመርዳት ገንዘብ አልፈልግም የመንግስት ሥራ አልፈልግም የመንግስት ስልጣን አልፈልግም የመንግስት ሹመት አልፈልግም በየሁሉ ያቀርብበት ነበር እና እዛ ላይ የነበረው ድክመት ነው አሁን ሪፍሌክሽኑ እንደው በጠቅላይ ሚኒስተሩን በብዙ ነገር ደግፍ ያለሁኝ ብዙ ጽፍ ያለሁኝ በመደገፍም ራእይ ያላቸው መሪ ናቸው የማምናለሁኝ ሆኖም ግን አንድ ትልቅ ስተት የተሰራበት ቦታ ላይ ላለው ኬኦስ ወይንም ወጣውረድና ወጥንቅጥ ይሄ ሁሉ ችግር ሊፈጠር የቻለው ለነጀዋር መሐመድና እንዲሁም ሌሎች የተለያዩ በኦሮሞ ብቻ አይደለም በአማራም ይበሳል አሁን በተለይ አማራ ውስጥ ያለው አክራሪ በጣም ትንሽ የሚያስደነግጥ ሁኔታ ላይ እየገባ ነው ይሄ ሁሉ ሲሆን
አንድ መንግስት አጀንዳውን ፍሬም ማድረግ አለበት የናሽናል ፖለቲካል ዲስኮርሱን ናሬቲቭን ፍሬም አድርጎ ይሄ ነው የሚደረገው ያለው ወደዚህ ነው ምን ሄደው ችግራችን ይሄ ነው እስካሁን ድረስ አኮምፕሊሽ ያደረግነው የሰራናችሁ ይሄ ነው የሚል የራሱ የሆነ ፕሮፓጋንዳ ብለው ትልቅ ኢስታብሊሽመንት መኖር ነበረበት ያ ነው የኛ አንዱ ትልቁ ችግርና እንግዲህ ባጭር ጊዜ ምንድነው መፍትሄው ላልከኝ ነገር አንዱ እሱ ነው ሊሆን የሚችለው ያም ደሞ ይሄ የፒአር ስራ ወይ ፐብሊክ ሪሌሽን ስራ ጥሩ ሊሆን የሚችለው ይሄ 18 19 20 አመት አስተሳሰቡ በዚህ በዘር ፖለቲካ የፖይዝን ዲሆን የተመረዘው ሳይሆን ከዛ ውጭ ያለውን ሳይለንት ማጆሪቲ የምትለውን እንዴት ገብቶ ራሱን አገሩን አይደለም ራሱን ማዳን እንዳለበት እንዲረዳስ ከተደረገ ድረስ የፖለቲካውን ሂደት የፖለቲካውን ካልኩለስ መቀየር ይቻላል የሚል እምነት አለኝ። እንግዲህ ዶክተር ዮናስ በርሶ ጉዳይ ጀመረን አጠቃላይ ስለ ሀገር ወቅታዊ ሁኔታም ስለ ወደፊቱም በራይ አንስተናል። በሌላ ጊዜ እንግዳ አድርጌዎት ከልምዶም ወደፊት ከሚያስቡትም ለመጋራት ጥረት እናደርጋለን። ቀደም ሲል ቃል እንደገባነውም የርሶን ጉዳይ በተመለከተ ተክላይ ሚኒስትር ጽፈት ቤት ምን አደረሰው ለምንድን ነው ማይከታተለው ይሄ የዶክተር ዮናስ ጉዳይ ብቻ አይደለም የሀገርም ጉዳይ ነው በሚል ደጅ ወይም በራቸውን አንኳክተን ምላሽ እንዲሰጡን የምናደርግ መሆኑን አሁን በድጋሚ ቃል እገባለሁ። ዶክተር ዮናስ ብሩ በዓለም ባንክ የዓለም አቀፍ የኢኮኖሚ ንጽጽር ፕሮጀክት ምክትል ኃላፊ ነበሩ። በጣም ነው ማመሰግኖት። በጣም አመሰግናለሁ። በጣም አመሰግናለሁ። ተመልካቾቻችን በሁለት ክፍል ከዶክተር ዮናስ ብሩ ጋር ያደረግነው ቆይታ ይህንን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። በሌላ የትኩረት ዝግጅት እስከምናገኛችሁ ጤና ይስጥልን። የመጀመሪያውን እሺ ክፍላሉ እንዳላለቀ ለተደረገው ተመልካቾቻችን ከዶክተር ዮናስ ብሩ በዓለም ባንክ የዓለም አቀፍ የኢኮኖሚ ንጽጽር ፕሮጀክት ፕሮግራም ምክትል ኃላፊ ከነበሩት ጋር ያደረግነው ቆይታ አላበቃም። የመጀመሪያው ክፍል ይህንን ይመስላል። ሁለተኛውንና የመጨረሻውን ክፍል በሚከተለው የትኩረት ዝግጅታችን ይዘን እንቀርባለን። ለአሁን ጤና ይስጥልን። መሳይ መኮንን ነኝ ከዋሽንግተን ዲሲ።